ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ነው? አልሐምዱሊላህ ደህና ነኝ። እንዴት ይዟችኋል? ሁሉ ሰላም፣ ሁሉ መልካም? እስቲ ተውቃለ እንግዲህ ድምፄ ከተሰማ ይሰማል። ቃል ክዳን ኃይሌ የመጀመሪያ አንደኛ እያለች ነው። ቃል ክዳን እንኳን ሰላም መጣሽ። ስለመጣሽ እንግዲህ እጅግ በጣም አመሰግናለሁ ውድ እህታችን። በፊት እንገናኝ ነበር። ምን ነው አሁን ስልኝ መግባት ትተሽ ነው? እንዴት ነው? አልተገናኘንም ብዙ ጊዜ ያለይሽ ነው። እኔ በእንትን በምልበት ሰዓት እየገባሽ ነው። እስኪ ድምፄ ከተሰማ ይሰማል። ልጅታች ሶስት አራት ሰው እያየው ነው። ችግሩ የኔ ሸበካ የሚያቆራርጠው ነገር አለ። ለማንኛውም ሁላችሁም ስለመጣችሁ እጅግ በጣም አመሰግናለሁ። ቃል ኪዳን እንግዲህ ከልብ ከልብ ነው የማመሰግነው ስለመጣሽ፣ እጅግ በጣም ደስ ብሎኛል። እማማር እንግዲህ መጣለች። ምንድን ነው ሸዋጅ በእንግሊዝኛ እየተሳደበች መተኛ ቃል ክዳን ላይ እያለች ነው። ቃል ክዳን አመሰግናለሁ ስለ ላይ ስለመጣሽም እጅግ በጣም አመሰግናለሁ። የረዋን የባሏ ሚስት ነኝ አንደኛ እያለች ነው። ሁለተኛ ሆነ ሸርፍ ሶስተኛ ነሽ። ለማንኛውም የረዋን የባሏ ሚስት ነኝ አንደኛ እያለች ነው። በድጋሚ አንደኛ እንግዲህ እንዴ እንትን ወደ እንዴ አንደኛ የሚለው ወይ እየተቸወርኩ ነው ማለት ነው። ለማንኛውም እንግዲህ አልሞሂም አንደኛ ነኝ እያለች ነው። አብቤድሽ ነበር ያው አንደኛ የሚለው ሲቀጥል፣ እማማር አረተው እንተኛበት እያለች ነው። ወየው እና አትኛ ያለሽ አለ እንዴ አንቺ ደግሞ ዞር ዞር እያልሽ ነው እንጂ ሰብስክራይብ ለቀማ ቶይ ባዲ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላናለች። ቶባ እንግዲህ እንኳን ሰላም መጣሽ። ስለመጣሽ እጅግ በጣም አመሰግናለሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ ብያለሁ። ቶይባ አሊ በላይክ እያለች ነው። ፍቅር ባህና እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ ብላናለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፍቅር ባህና ላይክ እያለች ነው። እጅግ በጣም አመሰግናለሁ። ድምጼ ከተሰማችሁ እንግዲህ አንድ ርዕስም ይዘን መጠናል። በርዕሱ ጉዳይም ትንሽ ነገር ትሉናላችሁ ማለት ነው። ርዕሳችን የሚለው ሁላችንም ባለብዙ ሀጃ ነን፣ ስለዚህ ምን ማድረግ አለብን ይለናል ማለት ነው። እንግዲህ ሀጃ ያለበት ሰው ምን ማድረግ ነው ያለበት? ሁላችንም ሀጃ አለብን። ይህን ሀጃ ደግሞ እንዴት ነው እንትን ማለት የምንችለው ነው እንግዲህ ርዕሳችን። በዚህ ላይ እንወያያለን ኢንሻላህ። እኔ ሀጃ አለብኝ ለአንዱ እህቴ ወይም ለአንዱ ወንድሜ እንዲህ ያለ ሀጃ አለብኝ እና ባክዶ አድርግልኝ፣ እንደዚህ በመተጋገዝ ሀጃችንን መሙላት እንችላለን ብዬ አስባለሁ። እናንተም እንግዲህ ያላችሁን ሀሳብ ደግሞ ከላይ ከታች ያላችሁ ልጆች በጽሁፍ ታሳፍሩናላችሁ። እኛም ደግሞ ኮሜንት ለማንበብ ወደኋላ እንል ማለት ነው። ፍቅር ባህላል አንብያለሁ፣ በላይክ ብለኛለች። እጅግ በጣም አመሰግናለሁ። ባህላል እሙ ማማር ማፊ እንቅልፍ የኔ ሸፋፋ እየተባልሽ ነው። እንግዲህ እማማር ዛሬ እንዴት ነው? ከሁለት ሰዓት በፊት አልገኝ ብልሻል። እንደ ነገሩ ሁለት ሰዓት አልሞላም። ሁለት ሰዓት እስክሞይ ድረስ ነው እንትን የምትይ። በነገራችን ላይ ደግሞ ቅድም ቤትሽ መጥቼ በቃ በሳይለንት ታቀምሸዋለሽ አልኩሽ። ታቀምሸዋለሽ በሳይለንት ረው ማን ወየ ይበለኝ። እዛ ቤትሽ መጥቼ ይገርማል። ዝም ብለሽ ላይ እንትን ብለሽ እማማር እንግዲህ ድንኳን አስቀምጣለች። ገና ሰው እኮ የለም። እማማር ማዲ ደምርሽ ነው አሁን ያስቀመጥሽ። እኔ ልደምርሽ እንዴት? እስቲ ወደ ማንኛውም ማንች እኮ ሰው ገና ሳይመጣ ድንክ ወየው እና ነገሩ በዚህ ደምርሽ 542ኛ 14 ላይ ካለሽ የመጀመሪያው ቪዲዮሽ ማለት ነው እንግዲህ አዲስ አካውንት ይዤ የመጣሁት ተደመርሽበት ማለት ነው። አንቺ የመጀመሪያ ተደመርሽበት። አምስት መቶ አርባ ሶስተኛ ከብቼ ይልሻለሁ። አስራ አራተኛ ላይ ያለው ቅድም ስምንት ላይ ነው ምናምን ነበረች እኔ ቤትሽ ስመጣ፣ አሁን አስራ አራት ደርሳለች። ማሻላ
ለማንኛውም እንግዲህ መማር ልንኳን አስቀምጣለች ሰውም ከናል መጣም እሷም ደምሩ ይብላ አስቀምጣለች እኔ ደምሪያታለሁ ማለት ነው እማማር ጎጃም ጎጃም ስሞት ልክ ደምረኝ ያለች ነው ደምረኝ አለች በቃ ደምርኩሽ እኮ አሁን ስንት ደብር ያለሽ 500 ምናምን ነበረሽ ለምን ትሞችብኛለሽ ለሰብስክራይብ ደግሞ ለማንኛውም 500 ምናምን ነበረሽ ማለት ነው 542 አለሽ እኔ 543 አደረኩሽ ማለት ነው ሰምተሻል ላይክም አደረኩልሽ እና እንግዲህ ከዚህ በላይ ምን ትሆኝ ወየው ለማንኛውም እንግዲህ ያው ተከስተናል ያዳችሁ ልጆች ያልተኛችሁ ልጆች መጣትና አንዳንድ ነገር እንወያያለን ማለት ነው ጠይባሊ የተኛች አይመስለኝም እንግዲህ ጠይባሊ ሀሳብ ትሰጠናለች ብዬ አስባለሁ እሞ አማርቲው እንግዲህ ዛሬ ሁለት ሰው ብቻ ነው የደመረኝ እያለች ነው ሶስተኛ ሰው እየደመረሻለሁ እና ከዚህ በላይ እንግዲህ ምን ትወኝ ረተይማ አማርታይ ሶስተኛ ሰው እየደመረሻለሁ እንግዲህ አልተደመረ ፋፊቲ ፋፊ እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለናለች ወአለይኩም ሰላም ወራህመቱላሂ ወበረካቱ ፋፊ እንኳን ሰላም መጣሽ ብያለሁ ስለመጣሽ እጅግ በጣም አመሰግናለሁ ፍቅር ባህላል በልጎጃም በጀመርከው እጅህንንም ደምረይ ሰምተሃል ያለች ነው እንግዲህ ወየው ችግር የለውም በዚህ ስልክ ካልደመርኩሽ ደምርሻለሁ ደግሞ ለመደመር ወየው አብሽሪ እኔ በዚህ ስልክ ካልደመርኩሽ ከሆነ ደምርሻለሁ ግን በብዙ ደምሬያለሁ ይሄ አዲስ ይመስለኛል እንትኑ አዲስ ነው አካውንቴ ብዙዎቻችሁ አልተደመራችሁበትም ስለዚህ ችግር የለም ለመደመር ወደ ኋላ እንደም ቪዲዮ ይታያላችሁ እንጂ ቪዲዮ እየታየ ሲሆን ነው ማያነሰው ለማንኛውም የማማር ተከፍቶላታል ላይክ ያለች ነው ፋፊቲው ፋፊ እንግዲህ ላይክ ወጭ ብለኛለች እጅግ በጣም አመሰግናለሁ ሀቢባ ሰላም አለይኩም ወራህመቱላሂ ወበረካቱ እንግዲህ ጦይባዲ በውስጥ ሸረተችልሽ መስል ብቅ ብለሻል ማማር እንግዲህ ጭጭ እያለች ነው ባካችሁ ደምሩኝ እያለቻችሁ ነው እንግዲህ ማማር እንደምሩኝ ሀቢባ ላይ ጎጄ ብለኛለች እጅግ በጣም አመሰግናለሁ ፍቅር ባህላል ወአለይኩም ሰላም ወራህመቱላሂ ወበረካቱ ፋፊዬ እንኳን ሰላም መጣሽ እያለች ነው ማማር እንግዲህ ሀቢባ ጨን አምጫት እያለች ነው እንግዲህ ጨ እንግዲህ ቅድም ቀኑ ሙሉ ስታዞሩ ማለች እኮ ጨ ፋፊ ቲዩብ ለእኔ ለነገሩ ተመችታኝ ነበር ፋፊ ቲዩብ እንግዲህ ጎጄ ግን ይህ ጎጃም እንግዲህ ጎጄን የማን ነው የምንድን ነው እያለች ነው እንግዲህ ሻሃዳ ፕሮፋይል የተደረገው ሻሃዳ ለአፋር ወንድሞችን በጎርፍ ለተጎዱ ወንድሞቻችን ያው በማህበር ተደራጅቶ ሁሉ ሰው እያዋጣ እንትን ሲል ነበረ ማለት ነው ለዛ ለማበረታቻ እንግዲህ የተሸለመ ሽልማት ነው የምስክሮች በቃታችን ነው ማለት ነው ሁሉም ሰው በቃ ያለውን የአቅሙን ሲልበት የነበረው እና በሀላፊዎቻችን እንትን ላይ ይሄ የምስክር ወረቀት ተሰጥቷል ማለት ነው ሻሃዳው ለዛ ነው እንግዲህ የሰማይ መስለኛል ፍቅር ባህላል እንኳን አስቀምጣለች ፍቅር ባህላል አሁንም እንግዲህ አልደመርከኝ ያገራገረች ሟች ስንት ተደመርሻለ እንግዲህ ማንሽ ሀቢባ ፍቅር ባህል ለማንኛውም ስልካ እንትናችሁን ምንድነው ድምጻችሁን እያጠፋችሁ ወየው ሀቢባ ብላችሁ እሺ ሁላችሁም ብቃችኋል እንዳትረሱ እንግዲህ ሀቢባ ቃል ኪዳን ደምሪኝ እያለች ነው ቃል ኪዳን ላይክ አድርጋ ይመስለኛል የሄደችው ካለች ግን ትደምራለች በጣም ቅድሽ ነች ሙአማር ቲዩብ እንግዲህ ሀቢባ እያለችሽ ነው ሀቢባ ተኝታለች ጩጩ እንግዲህ እያለች ነው ጨጨ ተኝታለች ያላህ ባሪያ ናት ብላለች ሀቢባ አይ መምጣቱ አይቀርም ሀቢባ እንግዲህ ሙአማር ካላወቅሻት ስሟን ልንገርሽ ምናምን እያለችሽ ነው እንግዲህ ካላወቅሻት ያው ንገሪ በያቸው ፋፊ ቲዩብ እንግዲህ ማሻላ እያለች ነው ማሻላ ብለናለች እንግዲህ ፋፊ ቲዩብ ሁሉም ሁሌም ልጠይቅህ እና ዛሬ ተሳካልኝ እያለች ነው እንግዲህ ያው የተሳካልኝ ደግሞ
ዋናው እንግዲህ መልሱን አግኝተሻል እማማር ኪኪ ሀቢባ እያለች ነው ቆይ ባሊ ጎጃሜ እረስህ የተቻለኝን ስለ ራሴ ልንገር አሁን ሰው ስንባል ብዙ እናስባለን ግን አላህ እንዳለልኝ እኖራለሁ ግን እንደኔ አላህ በሐላል ነገር ያለውን ከሐራም ያርቀኝ እላለሁ እያለችን ነው እጅግ በጣም አመሰግናለሁ እንግዲህ ስለ ርዕሳችን ነው እንዴት እያለችልን አመሰግናለሁ የሮዋን የራዋን የባሏ ሚስት ነኝ አንደኛ ነኝ ብላለች ጎጄ ባለ በለለህ ግጨኝ ልተኛ ነው አሞኛል እያለች ነው አላህ ያሸርሽ እንግዲህ ካመመሽ ለመገጨቱ ትደርሻለሽ እስካሁን ድረስ ራሱ ያለትን ነው ያየሁ ማለት ነው የደመርኩ ፍቅር ባህላልንና ሀቢባል ሀቢባ እንትና እማማርን ማለት ነው አጠፋሁት እያለች ነው አመሰግናለሁ ሀቢባ ሊንኬን ደለትኩት ጎጄ እያለች ነው መልሰች ትልኪዋለች የአዲስ አካውንት ነው ደምርሻለሁ የጨምላቃ ናፋቂ ነኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ ስናነሳሽ ነው የመጣሽ ለማንኛውም እንግዲህ እንኳን ሰላም መጣሽ ስለመጣሽ እጅግ በጣም አመሰግናለሁ በቃ ዘና ፈታ ስታደርጊ ነው ዋልሽ አይደል ዛሬ የጨምላቃ ናፋቂ ጎጄ ላይክ ነው የመጣሁት ማንቀላፋት እያለችኝ ነው በነገራችን ላይ እድሜሽ ረዥም ነው ስናነሳሽ መጣሽ ደግሞ በእንቅልፍ ቀልድ የለም ተንጅድን እንቅልፍ ያው እንደምታውቂው እኔም እንደማውቀው እንቅልፍ ካልተተኛ ያስተንት ይላል ማለት ነው ነገ ዶክ ካል ሀቢባ እንግዲህ እጅ አንቺ ተኝታለች እያልኩ መጠሽ ቁጭ እያለች ነው እንግዲህ እሷ ደግሞ እየዋሸች ነበር ተኝታለች እያለች ባል እንግዲህ የተቻለኝን አደርጋለሁ መቼም አንቺ ዱንያ ይቺ ዱንያ ቀዳዷ ብዙ ነው ተስፋ አለመቁረጥ ነው በአላህ እያለች ነው በአላህ ፍቃድ ያሰብነው ይሳካል እያለች ነው ማሻአላ ተባረከላ አጦይባ ዲግሪ ተሽታለው ሐሳብ እጅግ በጣም አመሰግናለሁ ማለት ነው እንዴ መሆን የሚያለበት ልክ እንዳንቺው ነው ማለት ነው እማማት ዩቲ እያለች ነው ሀቢባት ዩብከከ አሶሶሽኝ አት ወሶሽኝ ለማለት ነው ስኔ ጩጬ ተኝታለች አልኩ አሶሽሽኝ ጩጬ ተኝታለች እያልኩ እያለች ነው ጩጫዋን እንግዲህ የጨምላቃ ናፋቂ ነኝ ከከ እያለች ነው ቤቲ ንጉሴ እንግዲህ ቤተሰብ እያለች ነው ወይ የብለናል ቤቲ እንኳን ሰላም መጣሽ ስለመጣሽ እጅግ በጣም አመሰግናለሁ እማማር ቢወቁ እያለች ነው እንግዲህ ምናስ ጮሽ እማማር ተይ እንጂ አተጮይ ለማንኛውም የማን ነው የፍቅር ባህላል ታይቶልሻል በቃሽ አራት ደቂቃ ሀቢባ ላኪ ቤቲ እንግዲህ ጉሴ ቤተሰብ እያለች ነው ወይ ብለናል እማማር ቁቁ እያለች ነው የጨምላቃ ናፋቂ ነኝ እንግዲህ መጠይብን አላለችም እማማር እያለች ነው አብጣ መጠይብን አለች እንዴት ወይ መጣችልን ብለናል እኛ ደግሞ አንቺ መጣችብን ትያታለሽ እንዴት የጨምላቃ ናፋቂ ነኝ ተይ እንጂ እማማር ነብስ አታውቂም ሸኪክ ሀቢባ አለሁ እያለች ነው የጨምላቃ ናፋቂ ነኝ እንግዲህ ሀቢባ ቲዩብ ኑሪልኝ ጨ እያለች ነው እማማር ቲዩብ ጨ ብላለች ሀቢባ ቲዩብ እንግዲህ ቅድም ጀማል ቤት ቸው ልተኛ ነው አላልሽም እያለች ነው ቅድም ጀማል ቤት ቸው ልተኛ ነው አላልሽም ነበር አሁን እዚህ ምን አዞረሽ እያለች ነው ጀምላቃ ናፋቂ ነኝ አንቺም ኑሪልኝ ሀቢበቲ ብላለች ሀቢባ ቲዩብ ምንድን ነው ምንድን ነው ሊያከልከኝ ጎጄ እያለች ነው እንግዲህ ድንክሽን ነው ላኪው ያልኩሽ እማማር እንግዲህ ያጨ ኪኪ ብላለች የጨምላቃ ናፋቂ ነኝ ወይ እማማር ብላለች የአህምሻ ቦዲጋርድ እንዴት ናችሁ እያለ ነው የአህምሻ ቦዲጋርድ እንግዲህ ስለመጣ እጅግ በጣም እናመሰግናለን ራስ አህምሻን አይደል ፍቅር ባህላል እንግዲህ ሌሎች የሚደምሩሽ ከሆነ ይደምሩሻል እኔ በበኩሌ በአንድ ነበረ አዲስ አካውንት እሱ ተደምረ ማለት ነው አህምሻ ቦዲጋርድ እንዴት ናችሁ ብሎናል ሀቢባ እንግዲህ እንኳን አስቀምጣለች ሀቢባን ቤተሰብ ያደርጋችሁ ቤተሰብ ታደርጋላችሁ ማለት ነው አይዮ ሀቢባ ማን ነሽ ሀቢባ እሺ ተደርጎልሻል እንግዲህ
የጀምላ ካናፈቅ ነኝ እማማር ደጋግመሽ ጥሪኝ ስሜን ማየ እያለች ነው። ሶስት አራት ስሪኝ ምንድነው ጥሪኝ እስኪ ስሜን እያለችች ነው። ፍቅር ባህላል ሁለትም ሁላችሁም ደሞኝ እያለች ነው። ሀቢባት ይውላል ላደላድል ብዬ ነው ያው ለሊንኬስ አልሰስትም ለሊንኬስ አልሰስትም እያለች ነው። ያው ላጠ ምንድን ነው ላደላድል ማለት እንግዲህ በእኛ እንትን ልታከዱ ወይም ደግሞ በቃ ታውቁታላችሁ። እኔ ምን አገባኝ እንጂ እማማር ትዩ እንግዲህ እናንተ ባትኖሩ ማን ያስቀኛል እያለች ነው። እኔም እኮ ለዛ ነው እንግዲህ የጨምላ ቀናፋቂ ነኝ። በቃ ዛሬ ስሞን ሁለታነ ሶስት ቃል በሚገርማችን ተመችቶኝ ነበር ማለት ነው። ለማን ነው አበበ ቤት ብዙ ቤት አይቻታለሁ። በቃ ተመችቶኛል። ሌሎች ደግሞ ወይ ወይ ስትሉ ነበረ ማለት ነው። ለእኔ ግን በቃ እንደዚህ ያለ አንዳንዴ ዘና ፈታ የሚያደርግ ስም ይዛችሁ ስትመጡ ደስ ይላል። ከዛ ላይ ደግሞ አላወቅናትም እስካሁን ድረስ ሳትታወቅ ነው ወይ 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 እያስባለችን ያለችው። ይሄ የራሱ አንድ እንትን ነገር ነው። እማማር አንተ እናንተ ባት ነው ያስቀኛል። የአምሻ ብዱ ጋር አምሻ ነኝ እያለ ነው። አምሻዬ እንዲህ በጣም አመሰግናለሁ አውቅ ያለው ሀቢባት ዩ ትናንት እነሙዬ ደመሩኝ አንድም አላነሳብኝ ትናንት እነሙዬ ደመሩኝ አንድም አላነሳብኝ እያለች ነው። እንግዲህ እዚህ ናቸው እነሙዬ እነ ፒንት ጋር ከተዛመድሽ ማለት ነው የምትደምሪው ሁሉ አይነሳም። ሰምተሻል። ሁሉም ደግሞ ቤተሰብ ሆኗቸው ማለት ነው። ፍቅር ባህላል አህምሻ ቶሎ በደምረኝ እየተባልክ ነው። የአህምሻ ቦዲጋርድ ጎጃም ላይ እስከ መጨረሻ ክፍት ነው እያለኝ ነው። አህምሻዬ እጅግ በጣም አመሰግናለሁ ማለት ነው። ውድ ወንድሜ ያው መተኛት ከፈለገ ግን መተኛት ትችላለ። የሰላም ትጓዥ ሰላም ላይክ እያለችኝ ነው። የሰላም ትጓዥ እንኳን ሰላም መጣሽ እያለሁ ስለመጣሽ እጅግ በጣም አመሰግናለሁ። እሙዬ እሙዬ እድሜሽን ረጅም ነው እንግዲህ ሀቢባት ስታነሳሽ አንቺ መጣሽ አይገርም። ሰላም ሰላም እያለችን ነው። እንኳን ሰላም መጣሽ ብያለሁ እሙዬ። እማማር እኔ የኔን ያነሳው ነው የኔን ነው ያነሳው እያለች ነው። የኔን እያነሳው ነው እያለች ነው። ግን ሊብ ላይ የተደመርሹ ከሆነ አይነሳም። እንትን አትበይ። ሊብ ላይ የተደመረ ሰው አንድ እንኳን አይነሳበትም። ምናልባት ከሌላው እየተነሳ ነው እንጂ ሊብ ላይ የሚደመር ሰው እኔ በበኩሌ ብዙ ተደማምር ያለው በዚህ በውስጥ ምናምን እንትን እያልኩኝ የሊብ ላይ የሚደመረው አንድም ተነስቶብኝ አያውቅም። ሰምታችኋል። ከዚህ በፊት ግን ይነሳ ነበር። እማማርቱ እንግዲህ የጨምላቃ ናፋቂ ነኝ ጦይ ባክክ እያለች ነው። እንዴት ናችሁ ሁላችሁም? እንዴት ናችሁ ሁላችሁም? ከላይ እስከታች ውጅ ቤተሰቦች ማለት ነው። ይህ ከሙዬ ነው። የጨምላቃ ናፋቂ ነኝ ጦይ ባክክ እያለች ነው። እማማርቱ እሙ አህለን ሁብ እያለች ነው። ሀቢባት እኔ አውቂያታለሁ ጨን እያለች ነው። የጨምላቃ ናፋቂ ነኝ አውቂያታለሁ በጭራሽ አላውቅሻሽም። ፋፊ ፋፊ እንግዲህ እሙዬ እያለች ነው። ፍቅር ባህላል ዛህራዬ አህለን ተብለሻል። ዛህራ እንኳን ሰላም መጣሽ ብለናል። እኛም ዛህራ ማለት ደግሞ ላስተዋውቃችሁ ማለት ነው ብናገር እሙ ጦይ ባሌ የምሬን ነው የጨምላቃ አፍቃሪ እያለችች ነው። እንግዲህ የሰላም ተጓዥ አህምሻ እያለች ነው። የሰላም ተጓዥ እንግዲህ ጦይ ልዩ እያለችች ነው። የጨምላቃ ናፋቂ ነኝ ሀቢባ ብቻ ነኝ ብታቀኝ እያለች ነው። ግን እንዴ እንዴት መጣድሽ ግን ስሙ አልፈራሽ ምስጽፊ ምናምን ከምር ይህን ስም ይዞ እዛ ሚዲያ ላይ ሲቆጣ ትንሽ እንትን ያደርገዋ። ለማንኛውም ግን በቃ ዘና ፈታ ስላለበት እጅግ በጣም ደስ ብሎኛል። በቃ ዋናው እንትኑ ማለት ነው አንቺም ዘና ፈታ ለማድረግ ስለሆነ የመጣሽው ይህንን ስም ይዘሽ፣ እኔ ደግሞ ዘና ፈታ ብዬበታለሁ የሌሎችን አላውቅም። እማማር ወደ ውዴ እንዴት ነሽ ተብለሻል። እንግዲህ ከሙዬ ነው የሰላም ተጓዥ እኔስ ጦይ ብዬ እያለች ነው። የአህምሻ ቦዲጋርድ ጦይ ብዬ እያለ ነው። አህምሻዬ እንግዲህ እጅግ በጣም አመሰግናለሁ፣ ግን መተኛት ከፈለግ መተኛ ትችላለህ ብያለሁ፣ ነግሬያለሁ። የአህምሻ ቦዲጋርድ ጦይ ባየለ ነው። ሀቢባ ቲዩብ ሽኩረን አህምሻዬ እመልሳለሁ እያለች ነው። የአህምሻ ቦዲጋርድ ፋትዬ ብሏል። ሙዬ ቲዋኒ ፋይልተኛ ነው አላልሽም ነበርቱ እያለች ነው። አንቺ ተያት እስኪ ትንሽ ትጫዋት ውየው። ፍቅር ባህላል እንግዲህ ዛህራዬ ናፍቀሽኛል ሸፋፋ እየተባልሽ ነው። ሸፈፈ ናፈቅሽኝ ሸፋፋ እያለችሽ ነው። ጦይ ባሊ
አወቂሽ ወዳዋ ያለሽ ነው ምን ማለት እንደሆነ እንጃ ፋፊ ቲዩብ እንግዲህ ወያ ምሻዬ እየተባረክ ነው ሙዬ ቲዩብ እድሜ ረጅም ነው አቢባዬ ያለሽ ነው አዎ እድሜሽ ረጅም ነው እንግዲህ እማማር ቲዩብ እንዴት እንደሆነ አላቅም ያለሽ ነው ጦይባ አሊ ወያ ምሻ ብላለች ፋፊ ቲዩብ እና ዝም ምስሉን ምን ልበል ልተኛ ነው ልበል እንጂ ያለቻችሁ ነው እንግዲህ አዎ ዝም ካላችኋትማ እንዴ ብትልም ይገባታል ሰምተሻል ያ ምሻ ቦዲጋርድ እንግዲህ አለው ያለ ነው ሀቢባት ዩ ከከ አረ ጎጆ ወላሂ አቃት አለው ጨን እያለች ነው የጨምላቃ ናፋቂን አውቃት አለሁኝ እያለች ነው ሀቢባ በጭራሽ አታውቂያትም ማለት ነው እኔ ደግሞ የጠራጠርኩ ፋይዛን ነው ትናንትም በእሷ በሌላ ስትመጣ ስታወዛግበን ስለነበር ዛሬ ደግሞ በሌላ ስትመጣ ሊሆን ይችላል ሙዬ ቲዩብ እንግዲህ እኔም ናፍቄን እኔም ናፈቃችሁኝ ነበር እስር ቤት ይዞኝ እንጂ ቁራ እያለች ነው ፍቅር ባህላ ላዝም በልዋ እያለች ነው በቃ ሻናገርም ሀቢባ ቲዩብ እንግዲህ በጣም እምዬ ውድ እያለች ነው ጦይ ባሊ ከመጭ ማለቅስ አለ ይጠብ አይ እኮ እንግዲህ ከመጭ ማለቅስ አለ ይጠብቅሽ ይመስለኛል ሀቢባ እንግዲህ ዘና ለማድረግ ነው የመጣችው ማለት ነው ጦይባ ሰምተሻል ዘና ለማድረግ ነው የመጣችው ሁሴን በቃተል ይመስለኛል እንግዲህ መቀሎ ሁሴን ደግሞ ፍቅር ባህላ ላዚም እንግዲህ ላዝም በመልዋክ ብለኛለች ሀቢባ በጣም ውዱ ምናምን አንበጣም ብቢ ያለው እዚህ ጋር አፍቃሪሽ እናዶች ነው መሰለች ፕሮፋይል ራሱ እንግዲህ ይመሰክራል እያለች ነው ፕሮፋይልሽ ራሱ ይመሰክራል አፍቃሪሽ እናዶሽ አልመሰል ወይም ባለቤትሽ እናዶሽ አልመሰል እየተባልሽ ነው ማማር ቲዩብ ጭ ሳትተኛ እንግዲህ አልተኛም አንተም ማስሙ እናንተም ማስሙ ደስ ነው ያልክ አንተም ማስሙ ደስ ነው ያልክ ይድፋህና እያለች ነው እኔ በቃ አንዳንዴ ምን ላድርግ ብለሽ ነው እንደዚህ ያለ ነገር ዝና የሚያደርግ ነገር ሲመጣ እሱን ነገር ይዘን እንትምን ደስ ይለኛል በቃ ይሄ ዩቱብ እኮ አንዳንዴ ስትሉ እንደዚህ ያለ ነገር ይዛችሁ ስትወጡ ነው ደስ የሚለው አንቺውን በሌላ ስም መጪ ያው እንዲህ እንደ እሷ ፈገግ ብለን ምናምን እንትላደው እንውላለን ማለት ነው የጨምላቃ ናፋቂ ነው ጎጆ አራዳ ልጅ ቆይ በጭ ክቡር እያለች ነው በነገራችን ላይ ወንድ እንዳይሆን እሙዬ ቲዩብ እንግዲህ ፍቅርዬ እንዴት ነሽ አዲስ አክባር ልንገርሽ እንዴት ሰዓት ሞልቻለሁ ውዴ እያለች ነው እንግዲህ እንዴ እስከዛሬ ድረስ አታውቅም እንዴ ሰዓት መምራትሽን ከትናንት ወዲያ ነው ምናምን እኮ ነው የሞላሽው ሁሴን ቲዩብ አሰላሙ አለይኩም ወረህመቱ ባይ ወበረካቱ ያለነው ወአለይኩም ሰላም ወራህመቱላሂ ወበረካቱ ሁሴን እንኳን ሰላም መጣህ ብያለሁ ስለመጣህ እጅግ በጣም አመሰግናለሁ ፍቅር ባህራ እንግዲህ ዛህራዬ ማሻአላህ መብሩክ አልሐምዱሊላህ እያለች ነው ሁሴን ቲዩብ አማን ነው ያለነው የጨምላቃ ነፋቂ ነኝ እንግዲህ ወላሂ ላዝምቱ ሀቢባ የምን ፍቅር እኔ ገና ባክሽ ግን በቃ መብቴ ነው ከተቀየማችሁ ምን ይጠበስላችሁ እያለች ነው ማንም ሰው ምንድነው ማንም ሰው የሚቀየም የለም ለጨዋታ ስለሆነ ድረስ አብሽሪ ሀቢባ እንግዲህ እኔ ቤት ተሰቅላ ነበር አውቃት አለሁ ጨን እያለች ነው እንግዲህ ቤትሽ ተሰቅላ ከሆነ አንዱ መስከራለሽ ማለት ነው እዚህ በቃ አምነሽ እና አልታቂያታለሽ ጠይባሊክ እያለች ነው ሙዬ አላህ ይባርክ እንግዲህ ፍቅር አልሐምዱሊላህ ሰዓቱም ሞላው ዩቲዩብም እንዲቀበለኝ ዱዓ አድርግልኝ እያለችሽ ነው በነገራችን ላይ እንግዲህ እንዲያውም እንትናችን ራሳችን ይላል መሰላችሁ ራሳችን እንግዲህ ሁላችንም ባለብዙ ሀጃን ስለዚህ ምን ማድረግ አለብን የሚል እንት ነው እንደውም እዚሁ ላይ ሀጃ ያለበት ሰው መጥቷል ሀጃ ያለበት ሰው ደግሞ እንደሰማችሁት አላህ ይባርክ እንግዲህ መሳስ ደግሞ ለሽ መብሩክ ተባለች ትባል አላህ ይባርክ ካለች ፍቅር አልহামዱሊላህ ሰዓቱን ሞላው ዩቲዩብም እንዲቀበለኝ ዱዓ አድርግልኝ
እያለች ነው። ይሄ ደግሞ ሀጃ እንዳለባት እህቷ እየተናገረች ነው። እንግዲህ የእህቷ ደዋ ደግሞ መቅቡል ይሆናል ብላ ስላስበች ነው። ስለዚህ ያለውን እንትን ማድረግ ያለብን እንደዚህ ነው። ሀጃን ሁላችንም ባለው ብዙ ሀጃንን ሀጃችንን ደግሞ ለምንወደው ሰው እንደዚህ በቃ ሙእሚን ለሆነ ወንድማችን እንደዚህ እንደዚህ ያለ ሀጃ አለብኝ ዱዓ አድርግልኝ፣ ዱዓ በመደራረግ ምናምን ሀጃችንን ማውጣት እንችላለን ማለት ነው። ይሄ ነበር እንግዲህ ይዤ የመጣሁት ሩስ ጨምላቃ ናፋቂ ነ ጦይባ ጨምላቃ መሰርኩሽ እንዲ ስሙን ብትጠይቅ ልጅቷ አግኝቼዋለሁ። አዎ አውቀናል፣ አውቀናል። ጨዋ እንደሆንሽ እኮ አውቀናል። እንደዚህ አንዳንዴ የሚጫወት ሰው እንደዚህ ነው። ስሙን ብትጠይው ልጅቷ ግን ጨዋ ነች እያለች ነው። ፍቅር ባህላል ዛህራዬ አብሽር ይቀበልሻል እንሻላ እያለች ነው። የጨምላቃ ናፋቂ ነኝ። ዋሌኩም ሰላም ወረመቱላ ወበረካቱ ሁሴን እያለች ነው። የጨምላቃ ናፋቂ ቶ ብላለች። ወያው ብሏል። እንግዲህ ኢንሻአላህ ፍቅር ይቀበለኝ። እንግዲህ የሁላችሁም ዱዓ ያስፈልገኛል። እዚህ ያላችሁ የጎጃም ቤተሰቦች ዱዓ አድርጉልኝ እያለቻችሁ ነው። ሙየቲዩብ እንግዲህ ሁላችንም በዱዓ እና ግዛት ሰዓቷንም ሰብስክራይቧንም ሁሉ ነገሯንም ሞልታለች። እንግዲህ ብርታቱንም ቀወውንም ሁሉ ነገር እንዲሰጣት ዱዓ ታደርጋላችሁ ማለት ነው። እኔም በበኩሌ ዱዓ አደርጋለሁ። ሀቢባት ዩብክክ እና ምንድን ነው ጭ እያለች ነው። ጦይባ አሊ አይ ጨምላቃዬ እናቷን ኧረ ጦይባ እንግዲህ አይ ጨምላቃዬ እናቷን አይተህ ልጅቱን አግባት ነው ውጩን አይተህ እቤት አቤት ግባ አቤት ግባ ይባላል። አቤት ግባ ይባላል። ስምሽን አይቶ አንቺንም እንደ ጠሉ ሻፉ በይኝ እያለች ነው። እንግዲህ መልዕክቱ ያኔ ቁም ነገር አዘል ቢሆንም እዚህ ጋር ግን ልጅቱ ይዘው መጠችው ነገር እኔ እንደተረዳሁት ያው እኛን ለማሳቅ ለማጫወት ነው ብዬ ስለማስብ ሌሎቻችሁ በሌላ ነገር እንድታስቡ አይፈቀድላችሁም ማለት ነው። ሙአማር ሁላችሁም አፉ በሉ ልተኛ ነው ሰምታችኋል እያለች ነው። አፉ ብለናል ተኝልን የጨምላቃ ናፋቂ ነኝ እንግዲህ እንዴ ምን ሀቢባቱ እያለች ነው። የአህምሻ ቦዲጋርድ አለሁ ብሎናል። የአህምሻ እንግዲህ ምንድን ነው የጨምላቃ ናፋቂ ነኝ ክክት ወይባ ማፊ ሙሽክላ እያለች ነው። ፋይዛ አሰላሙ አሌይኩም ወረህመቱላሂ ወበረካቱ ግጥም ደስ ይለኛል ላይ ጎጀ እያልሽ ነው። እንግዲህ እጅግ በጣም አመሰግናለሁ። ሀቢባ ቲዩብ ተናገሪ ስምሽን የስምሽን ምክንያቱ እየተባልሽ ነው። እንግዲህ ተናገሪ ማነሽ ጨምላቃ ናፋቂ፣ ለምንድን ነው ይህንን ስም ይዘሽ የመጣሽው ዛሬ ዩቱብ ላይ እየተባልሽ ነው። እንግዲህ የመጠሽበት ምንድን ነው? ሰውን ለማሳቅ ነው? ዘና ለማድረግ ነው ምናምን? ይሄ ነገር እንግዲህ ብታስረጅልኝ ደስ ይለኛል። ሀቢባ እንግዲህ ተናገሪ ብላሻለች። ጦይባ እሺ ጨምላቃዬ፣ እሺ ጨምላቃዬ ብላች እንግዲህ እሺ ጨምላቃዬ እያለችው ኮሜንት አለኩ እንደ እሺ ጨምላቃ ይዋ ብላለች። እንግዲህ ጨምላቃ ናፋቂ ነኝ አይ አም ቬሪ ቬሪ ሃፒ ሶ ስቶፕ እያለቻችሁ ነው። በቃ እኔ ተደስቼበታለሁ እናንተ አቁሙ እዚህ ላይ እያለቻችሁ ነው መሰለኝ። እንግዲህ ሲተረኮም የአህምሻ ቦዲጋርድ ጦይባ እያለ ነው። ሀቢባት ይው እሙዬ ኢንሻአላህ ይቀበልሻል ብላለች። ጦይባ ወይ ያህምሹ እያለች ነው። ሀቢባት ይው ኦኬ ከላስ ጨ እያለች ነው። ግጥም ውስጥ ነው ስለ እርሱ ዱዓ ማድረግ ዱዓ ማድረግ እያለች ነው። እንግዲህ እጅግ በጣም አመሰግናለሁ። ትክክል ነሽ ማለት ነው። እንግዲህ ስለ ርዕሳችን ይህ አስተያየትም ከታች ተሰጥቶናል። ጦይባ ማለት ነው። ጦይባ እንግዲህ ረዘም ያለ ጽሑፍ እየጻፈች ሀሳቧን ገልጻለች። ግጥም ውስጥ ነው። ግጥም ደስ ይለኛል ላይክ እያለች ነው። አመሰግናለሁ። እንግዲህ ፋይዛ የጨምላቃ ናፋቂ ነኝ ፕሊዝ ስለ እኔ ስም አይግረማችሁ አይጭነቃችሁ ኦኬ እያለች ነው። ዛሬ እኮ ዩቱብን ስታነጋግሪ ይዋልሽ በቃ አጅንሽ ጨምላቃ ብለሽ መጣሽ። ዩቱብ በሙሉ በእኛ ግሩፕ በእኛ ጀማአ ያሉ ልጆች ማለት ነው መነጋገሪያ የሆንሽው አንቺ ነሽ ማለት ነው። ስለዚህ እንዲህ ደግሞ አንዳንዴ መጥቶ መነጋገሪያ መሆን ደስ ይላል ማለት ነው። እስከ መጨረሻው ባትናገሪ ኑሮ አሪፍ ነበር፣ ግን ሰው ቤት ተሰቅለሽ ተናግረሻል ማንነትሽን ብሌኔ። አሰላሙ አለይኩም ወረህመቱ ላሂ ወበረካቱ ግጥም ደስ ይለኛል እያለችን ነው ይመስለኛል። እንግዲህ ብሌኒም ፋይዛ ነች። ፋይዛ እጅግ በጣም አመሰግናለሁ። ሀቢባ እንግዲህ
ታውን እሺ በቃ እንግዲህ ጾምራ ቆይ ያለሽ ነው እንቱ የጾምራ ካና ፈክነኝ ቱ حبيب ብራሻለሽ حبيب አከክ በይ ተፋችኝ ተውቱ በቃ ጨ እጭ ያለሽ ነው የጾምራ ካና ፈቂ ከከ ያለሽ ነው ወይም ግንስቲ ቆይ የጾምራ ካና ፈቂ የሚለው ነገር እንዴት እንዴት ተርጉማችሁት ነው እናንተ ስማት ተጣድ ምናምን ምናምን ትሉ እሺ በእንትን የራሳችሁን አስተምን ነበር እሷ የተረጉመችበት እንትን ሌላ ሊሆን ይችላል እናንተ የምትተረጉሙበት ሌላ ሊሆን ይችላል ማለት ነው ስለዚህ እሷ የመጣችበት በቃ ዩቲዩብ የምትገባበት ቻናል በሙሉ ዘና ልታደርግ እኔንም እናንተንም ሌሎች ቤትም ስትሄድ እንደዚሁ አድርገን የመጣችሁ ማለት ነው ስለዚህ ወደ ሌላ ነገር ባትወስዱት ደስ ይለኛል ማለት ነው እንዴ የጀምላ ቀና ፈቂነኝ እንዴ ሀቢባ ግን እያለች ነው ሙዬ ዩቲዩብ ስለ ርዕሱ ዱዓ ማድረግ ነው ስለዚህ ምድር ላይ ትልቁ የችግር መፍቻ አላህን ተወክለ ዱዓ ማድረግ ነው ኢንሻአላህ ዱዓችንም አላህ ይቀበለን ሁላችንንም አላህ ሀጃችንን ይሙላልን ያ ረህማን እያለች ነው አሚን ብለናል እንግዲህ ስለራሳችን እንደዚህ ረዘም ያለ እሰሰጡን እጅግ በጣም ደስ ይለናል ማለት ነው ሙዬ እጅግ በጣም አመሰግናለሁ ሀቢባ አሁንስ ስለ ርዕሱ ልጻፍ ነው እያለች ነው አዎ ስለ ርዕሱ ጻፉልን እኛም ደግሞ ያለን ስለ ርዕሱ እየተናገርን ነው ማለት ነው ስለዚህ እንግዲህ ለሰው ልጅ ትልቁ ነገር ዱዓ ነው ዱዓ መሳሪያ ነው ለሙእሚኖች ዱዓ መሳሪያ ነው ሰላታችንን ሰግደንም በብዙ እንትን እንግዲህ ዱዓ ካደረግ ጾመን ወለን ዱዓ ካደረግ ተቀባይነት አለው ለዚህ ደግሞ ሀጃ ያለበት ሰው ደግሞ ጾመም ሆነ ሰግዶም ሆነ ያ ረብ ካለ ያ ነገር ተቀባይነት ይሆናል ሲቀጥል ደግሞ በጣም ለምትወዱት ሰው የሆነ ነገር ሲጨንቃችሁ ሀጃ ሲኖርባችሁ በጣም ለምትወዱት ሰው ለምትቀርቡት ሰው ደውላችሁም ቢሆን እንደዚህ ያለ ሀጃ አለብኝ እባክህ እስኪ ዱዓ አድርግልኝ ይባላል ይሄ ራሱ አንድ እንትን ነው እና በዚህ መልኩ ሀጃችንን እንት ማለት እንችላለን ብያስባለሁ እናንተም እየሰጣችሁኝ ያለው ሐሳብ እጅግ ደስ የሚል ነው አመሰግናለሁ ማለት ነው እሙዬም ፋይዛ እንግዲህ ጠፍታለች እየጻፈች ነው መሰለኝ አሁን ስለ ርሱ ልጻፍ ነው ያለሽ ነው አሁን ስለ ርሱ ጻፊ መጣው ቆይም እሙዬም ላጣላችሁ ሲነገሩ ለማንኛውም እንግዲህ ተመልሼ መጥቻለሁ ማለት ነው ስለ ሐሳባችሁ እንግዲህ ረዘም ያለ መጥቷል ሀቢባ አንብብልሻለሁ ሀቢባ ቲዩብ አላህ ሁላችንንም ሀጃ የሁላችንንም ሀጃ አላህ ይሙላልን ሁላችንም ዱዓ ማድረግ በኢማናችን በዲናችን መጠንከር አላህ በሰላም እቅዳችንን እንዲሳካልን ዱዓ ማድረግ ልባችንን ንጹህ ማድረግ አለብን እያለችን ነው እንግዲህ እጅግ በጣም እናመሰግናለን ሀቢባ ሰጠሽን ሐሳብ ማለት ነው ጦይባ አላ
ታቃለህ ወንጀም እንዲሁም ሁላችሁም እጣ አድርጉልኝ ከስደት ተመልሼ በጣም የምወደው አጎት አለኝ በጣም ትልቅ ነው እሱን ሄጄ መከሰብ ነው ያንን መከሰብ ነው መሰለኝ መከሰብ ነው ነው አላ ያሳካልሽ በዱኝ እያለችን ነው እንግዲህ ጦይባ አዲናት እንዲያለችው እስኪ ሁላችሁም በአንድ እንትን የማን ዱዓ ተቀባይነት ተቀባይ እንደሆነ የሚታወቅ ነገር የለም እንግዲህ አላ ያሳካልሽ ካሰብሹ ከሙራድሽ በላይ አላ ያደርግልሽ ነው የምልሽ እኔ በግሌ ሌሎችም እንደዚህ ላሉ እየተስፋ አድርጋለሁ ሁላችሁም እንግዲህ እንዲህ ያለ ሀሳብ ሲመጣ ዱዓ ልታደርጉ ይገባል ማለት ነው ሰሚራ አህመድ አዲስ ትኛለች ለቤ እንግዲህ ሰሚራ አህመድ አሰላሙ አለይኩም ወራህመቱላሂ ወበረካቱ እንግዲህ ግጥም ደስ ይለኛል ላይክ ሰብ አትዱቄት እያለች ነው ፋይዛ ነች በቃ ውቅያት አምላካ ናፋቂ ነኝ ለማንኛውም እኔ ኮንፊደንስ 100% ነው እያለችን ነው የኔ ኮንፊደንስ እንግዲህ 100% ስለሆነ ጣጣ የለውም የተቀየማችሁ አፉ በሉኝ ጨዋ የሆናችሁ ያራዳ የሆናችሁ ልጆች ገብታችኋል ሌሎች ደግሞ የገረማቸው የደነቃቸው አሉ ማፊ ሙሽክላ አይ ቬሪ ሃፒ እያለችን ነው እንግዲህ የጨምላቀ ናፋቂ ነኝ እንግዲህ እኔ እንደተረዳሁት ነው የተረጎምሽው ሌሎችም እንደዚሁ ተረጉመንትን ብትሉት ደስ ይለኝ ነበረ ግን ደግሞ የተቀየማችሁ ካላችሁ በድጋሚ ይቅርታ አድርጉልኝ የተቀየማችሁ ካላችሁ አፉ በዱኝ እያለች ነው እንግዲህ ይቅርታ አድርጉልኝ አፉ በዱኝ ከማለት የበለጠ ትልቅ ነገር የለም እና የተቀየማችሁ አፉ ትላችሁ ዘንድ በጎጃም ቲዩብ እንግዲህ ቤተሰብ ነቅናችኋል ማለት ነው ሀቢባት ዩብ እንግዲህ አላህ ያሳካልሽ ጦይብሻ አላህ ያስደስትሽ ምኞትሽን ያሳካልሽ እያለች ነው የሀምሻ ቦዲጋርድ አለሁ እያለ ነው አሻ እጅግ በጣም አመሰግናለሁ ጦይባ ዲ አይደንቀኝም በሰው ስም ግን ደስ አይለኝም ደስ በስ ነው መሰለኝ ደስ አይልም ነው ያልኩሽ እህቴን የህትነቴን ምን አገበኝ እኔን አፉ በይኝ እያለች ነው ጦይባዲ አሚን ሀቢባ እያለች ነው አህምሽ አይሻ ሚዲያ እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብላናለች ወአለይኩም ሰላም ወረህመቱላሂ ወበረካቱ አይሻ እንኳን ሰላም መጣሽ የጠፋ ሰው ሰላም ነው አልሐምዱሊላህ በጣም ደህና ነኝ ጦይባዲ እንግዲህ ምናለችን መንከባከብ ደማር ነው አሚን አላሁም አሚን እያለች ነው ሱብሃናላህ እንግዲህ ይህን ነገር እኮ አታስፈልግሽ ዋናው የሰው ልጅ ትልቁ ነገር ያስፈልገው ንያ ነው በቃ ይህን አደርጋለሁ ካለ በነየሽው ብቻ ታገኛለች እንሻላ ንያሽን ደግሞ ንጹህ እንደነየሽው ያሳይ ከና እዚህ ሁነሽ እንደዚህ ያለ አለ እና ስለዚህ እንደዚህ ማድረግ እፈልጋለሁ ብለሽ ከውስጥ ስለነየሽው በንያ በብቻ ታገኛለሽ እንሻላ ደግሞ አላህ ያሳካልሽ አብሽሪ አይሻ እንግዲህ ላይክ በግብ ደውጎች ያለች ነው አይሻ እጅግ በጣም አመሰግናለሁ ስለመጣሽም ጠፍተሽ ነሽ ዛሬ መጣሽ ማለት ነው ነገር ላይ የመጣሽ እንደሆነ አዳክማቲካ ምናምን የሚል ብዙ አለሽ ሁልሽም ሰላም ብያለሁ ከላይ እስከታችን ብቻን ቤተሰቦች እየተባላችሁ ነው እንግዲህ አይሻ ናት ይህን ያለችው የጨምላቀና ፈቅና እንግዲህ አፉ ብላህ አለች አሁ እንዲህ አፉ ስንባባለው ደስ የሚለው ማለት ነው ግን በነገራችን ላይ የተቀየመ ሰው አይመስለኝም እንግዲህ ጨምላቀና ፈቅና ያስደመጣች ብቻ ግን ዘራፈታ ደልበታል ሀቢብላ ግዲ ፋቱማ ሰሚራ ደግሞ ሶዳጁ ያለች ነው እያለች ነው እንግዲህ ፋቱማ ደም ይተብለሻል ደግላ ደግሞ ማነች ፋይዛም እንግዲህ ደምኝ እየተባልሽ ነው ሰሚራ ደምሮኝ ተብላችኋል ፋቱማ እና ሰሚራ ደምሮኝ ጠባሪ እንሻላ ወንድ ላለች የጨምላካ ናቻው ውዶቼ ታንክስ እያለች ነው ምንም አይደለም አብሽሪ እንግዲህ ደግሞ በሌላ ጊዜ ስትመጪ ደግሞ ሌላ ስም ይዘሽ ብቻ የሚያወዛግብ ስም ይዘሽ ትመጪ እና ዩቱብን አንድ ተወሰነ ሰው ዛሬ ከስንት ሰዓት ጀምረሽ ነው ይህን ስም ይዘሽ የመጣሽ ደግሞ እስካሁን ራሳ ድረስ እንግዲህ ሰው እየተወዛገበ ነው ያለ ማለት ነው ጀምረ ማለት ነኝ እንግዲህ
ቻው ብለናለች። እጅግ በጣም እናመሰግናለን ስለፈታ ስላደረግሽ ሀቢባ። እኔ አፉ ብያለሁ፣ አፉ አፉ እያለችሽ ነው። ጀምሮ አጠናፋቂ አፉ ብያለሁ ሀቢበት ባይ እያለች ነው። የተቀየማችሁ ካላችሁ አፉ ተባባሉ ማለት ነው። እዚህ ጋር ተቀያይመው አይደለም ያው ብቻ እንደው የተቀያየሙ ስለመሰላችሁ ነው እንጂ ራሳችሁ እንግዲህ ሀሳባችን ይህንን የምንደርጉላችሁ እንደተከታተላችሁት እንግዲህ ደስ የሚል ነገር አለው ብዬ አስባለሁ። ስለ እርሳችን የሰጣችሁን አስተያየት ምትመቶችም ይህንን አስተያየት እንዲደግሙልን እንፈልጋለን። ባይ እያለችን ነው እንግዲህ እንደዚህ ሳታውቁኝ ሰለባችሁ ዱዓ የምንደራረገው ይሄ ሁሉ እንግዲህ ትልቅ ነገር ነው ማለት ነው። ለእኛ ከገባን በሩ ነገር ቆም ነው። እንዲህ በተዋወቃችን በጣም ደስ የሚል ነው። እንደዚህ ደግሞ ዱዓ መደራረጋችን ትልቅ ነገር ነው። የማንም ላስ ያኔ ኩንፈ የኩንቱን አይታወቅም። እዚህ ጋር በምንም ተአምር ማንተዋወቁ ልጆች ነው ቢያን ያገናኘ። ግን ደግሞ ዱዓ ስታደርጉ ዱዓ ስናደርግ የማን ዱዓ ተቀባይነት እንዳለው ስለማናውቅ ሁላችንም እንግዲህ በዱዓችሁ በዱዓችን እንድንተጋገዝ ይገባል ማለት ነው። እመጣለሁ ከኋላሽ ወደዛ ሄድሽ እንዲሁ ያለሽ ነው። ምን ወደ የሄድሽ እንዲሁ ወጨ ብላለች እንግዲህ ይችላል የተጻፈችስ። እመጣለሁ ከኋላሽ እከተልሻለሁ ለማለት ነው። እንግዲህ የጮምላቋ ናፋቂ ኬኪ ሀቢባ የመጨረሻ እያለች ነው። አጽፍሻለሁ፣ አይገርምሽም? እኔ ላጽፍሽ ካልኩ እኮ አጽፍሻለሁ። ጮምላቋ ናፋቂ ግን ተይው። የጦይባ እንግዲህ ጦይባ ምናለች? እኔም ላላህ ብዬ ነው የምወድሽ እያለች ነው። ባይዛ ሰይድ እንግዲህ የመጀመሪያ ዱዓ አላህ ሂዳያ ይስጠን አሚን። ይህም እንግዲህ አንድ ትልቅ ነገር ነው። የመጀመሪያ ዱዓ አላህ ሂዳያ ይስጠን አሚን ብለናል። ከሀላሉ እንጂ ከሀራሙ ያርቀን፣ እሱ ለእኛ የሚጠቅመውን ነገር ያውቃልና እኛ የምንፈልገውን ሳይሆን እሱ እንደፈቀደው የምንሄድ ያደርግልን፣ የቤተሰቦቻችንን ሀቅ የምንወጣ ያደርገን አሚን። ይሄ ሳልህ ባል ሳልህ ሚስት እንደምንመኘው ይወፍቀን፣ ወልደን ለመሳም ያብቀን፣ በዲናቸው የታነጹ ልጆችን ይወፍቀን ያ ረብ አሚን በሉ ውዶች እየተባላችሁ ነው። አሚን ብያለሁ እኔ። ሌሎቻችሁ እንግዲህ ምናልባት ካላችሁ የመሰለ ዱዓማ ዝም ብላችሁ ታሳልፉት አይመስለኝም። እኔ በበኩሌ አሚን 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 ብያለሁ ማለት ነው።
የጀምላ ቀናፈቅነኝ እንግዲህ ተመደሳ መጣለች የመጨረሻ ብላ ነበር ያው ጫዋታው ሰዓባት እንደዚህ ጫዋታ ተጫዋች ስለሆነች ነው ከነገራችን ላይ እንደዚህ ያለች የምትመጣው ለተረድ ይገባል የጀምላ ቀናፈቅነኝ እኔ ግን ይሄ ስሜ ዛሬ ብቻ ነው ውዶች ያለች ነው በዛሬ ብቻ ነው እንግዲህ ይሄ ስሜ ያለች ነው በቃ ለነገ ይቀየራል ጦይባ አሊ እንግዲህ አሚን እህቴ ፋይዛዬ ያለች ነው ጦይባ አሊ በድጋሚ እንዳንቺ አይነቶች እህቶችን ያብዛ ያብዛ ወንድ ቻችንንም ያብዛልን ያጅ ነው ሀቢባጭ ስሜኝም አዲስ ወሬ ላውራሽ ያለሽ ነው ልታጽፈሽ ፈልጋ ነው አንቺ ደግሞ በተኛ ትፈልገሻል አይው ቀብሻለሁ እንድትጽፍ ፈልገሽ ነው አይደል ለማንኛውም እንግዲህ ሀቢባ አሚን ብትይ ይሻልሻል የፋይዛን እንትን አልሰማሹ እንደም አሚን በይ አሚን ያለ አይጎዳም ያ ጀማ እዚህ ጋር አራሄ ነው እንደ ሄነው እንዳትሉሽ ዱዓ ሲደረግ ሁሉም ሰው አሚን ይበል የማን እንትን ተቀባይነት እንዳለው እንት ማለት የለብንም መዘንጋት የለብንም ማለት ነው ሲቀጥል እንዲው ደግሞ ሸምከል ያሉ አጎቶች ትራ ጦይባ እንደለቹ ሸምከል ያሉ አጎቶች አከስቶች ጎረቤቶች ምናምን ሊኖሩ ይችላሉ እዚህ ውጭ ሀገር ያለ ልጆች ደግሞ እንደሱ ነው እንደናስተውሳቸው ይገባል የነሱ ከመላቹ በላይ ማለት ነው ተቀባይነት አለው እምሽ ተቀሞሽ ናቸው ለቡና ለሻይ እዚህ ጋር 10 ብር ወይም 20 ብር ኩብትልኪ በኢትዮጵያ 200 ብር ነው 200 ብር እንኪ ተብለሽ ዱአ አድርግልኝ ተብለሽ አብዳልነት እናት አባቶቻችሁ ብሰጡ ማለት ነው ይሰጡላችሁ እዛ እንግዲህ ዱአችሁ እዚህ ከክፉ ነገር ይጠብቃ የነሱ ዱአ እዚህ ከክፉ ነገር ይጠብቃችኋል ይሄንን እንግዲህ ግምት ውስጥ በማስገባት ዛላሉ ጎረቤቶቻችሁ ትንሽ ሸምገል ዳሉ ለሚስኪኖች ምናምን ነገር ትንሽ ካደረጋችሁ ማለት ነው የነሱ ዱአ ምራሱ ከበላይ ይከለልናል ማለት ነው እነሱንም አትርሱ ይሄንን ማወቅ አለባችሁ እንግዲህ እዚህ እኛ ገሪ 23 የበላን ወደዛ ደግሞ የተወሰነሽ ነገር ዝም ብለን እንትን ብንል በዛ ዱአ ይደረግልናል ማለት ነው የጀምላ ቀናፋቂኝ እኔ ግን ይሄ ስሜ ዛሬ ብቻ ነው ብለናልች ጦይባ አሊ አሚን ባይዛይ ብለናልች እና ብያለሁ ሀቢባ እንግዲህ ስሜኝ እማ አዲስ ወሬ ላውራሽ እና ብያለሁ ከከ ያለሽ ነው ከከ አሃ አውቀባታል ያለሽ ነው አው አውቀባታለሁ ያህምሻ ቦዲጋርድ አደሁ ያለን ነው አህምሻ ይሄድ አብሽር ብለናል ሀቢባ ቲዩብ ከከ አንተና ጦይባ አውቀን አወቅን ብላችኋል አላወቃችሁም እኔስ ወሬላ ያለሽ ነው አይ ታይውስ ያምሻ ቦዲጋርድ ክፍት ነው ተኛው ያለ ነው አህምሻዬ እንግዲህ እጭ በጣም ተከራደው እስካሁን ድረስ ፍሬጅ ላይ ተቀመጥኩ ማለት ነው እኔ የምገባበት ሰዓት ትንሽ ለዲት ላይ ስለሚሆን ለብዙዎቹ አይመችም ለዛ ነው ስለዚህ እጭ በጣም አመሰግናለሁ ሰምታል በቃሽ በሚለው ሰምታል ለማንኛውም ጦይባ አሊ ሀቢባ የታውቁብሻል አንቺው ያለሽ ነው ሀቢባ እንግዲህ አሚን አሚን አንዲት ወልጃለሁ ጦይባ አሊ ያለሽ ነው እንግዲህ ወየው አሚን ያለሽ ነው እንግዲህ ጦይባን ወልጃለሁ ትለናለሽ ደግሞ እንግዲህ ጦይባ ልጇነሽ እናንተ እኮ አይታወቅባችሁም እናትና ልጅ ሁናችሁ መጣችሁ እንዳይሆን እና እንግዲህ እንደነገርናችሁ እናንተም ሀሳባችሁን አካፍሉ ማለት ነው ከከ ምን ሀቢባዬ ያለሽ ነው እንግዲህ ጦይባ አሊ ሀቢባት ይሁን ምን ነው እነዚህን አይደል ጦይባ ያለሽ ነው አይ እነዚህ እንዳልሆነ እኮ ተናገረች እኮ እሷ ምን አልሽ ያለች እኮ አደረገ አስደገመች Thank you.
አረ ጎጃም መላ በለኝ እያለች ነው እንግዲህ። አይ እኔ እኮ መላ ብያታለሁ፣ አብሽሪ መላ ብዬልሻለሁ፣ ምንም እንትን የለውም። እና ሲቀጥል ደግሞ ማለት ነው መተኛት የምትፈልጉ ልጆች ካላችሁ ለጥ ሸብለል ምናምን ማለት ይቻላል። ዛሬ ላይ ደግሞ ተኝቷል ሰው ሁሉ ወይ ወይ እያለ ነው። ክክ አረ ጎጃም መላ በላይ ብላለች። ጦይ ባህል እንግዲህ ሁለት ሰው ነች፣ ሶስት አራት። ክክ አዎ ትክክል ብለሃል እያለች ነው እንግዲህ። ጦይ ባህል ተኛችሁ እንደ እያለች ነው። እኔ ግራ ገባኝ እየተኙ ነው መሰለኝ። ጦይ ባህል ብቻ ብቻዬን ቀረው እያለች ነው። ሀቢባ ከታች ያለች አብራሽ፣ እኔም ከላይ ያለው አብራችሁ ማለት ነው። ለማንኛውም እስቲ ማን ነው ሁለታችሁም ተሰቀሉ። በቃያ ሰው ሲመጣ ድረስ መወያየት መነጋገር ደስ ይላል እኮ። እኔንም ብቻዬን አታስወሩኝ። አንድ ሰዓት እኮ ሆነኝ፣ ግን ማሻላ አንድ ሰዓት እስኪሆን ድረስ ስምንት ሰው አስር ሰው ምናምን ነበረ። ግን ይሄ ራሱ በረካ ነው እና ኑ ከላይ እና እኔ ቤት እንግዲህ ካለው ሁለቱም ውስጥ ከላይ ፍቅር ይዞኝ ነው ጦይ ባሌ እያለች ነው። ፍቅር ይዞኛል እያለች ነው መሰለኝ እንግዲህ ጦይ ባሌ። ወረ በለው መጣች የጮምላ ቆናፋቂ ወየው። ፍቅር ይዞኝ ነው እያለችን ነው እንግዲህ። ፍቅርማ ጥሩ ነገር እኮ ነው። ከሀቢባ ነው እንዲህ ያዘሽ እና ሀቢባ እያለች ነው። የጮምላ ቆናፋቂ ነኝ አላሁመ ግፊር ሊ እያለች ነው። ያ ረብ ሱብሃን አላ ወቢሐምድህ ሱብሃን ወቢሐምድህ ወኪል አላሁመ ኢኒ አሳሉከ ልዕልም። እንግዲህ አሚን ብለናል እኮ ወይ ናፊዐን ወርዚቀን ጠይበን ወአመለን ሙተቀልበን ፈአሚንላ ተስባሁ አላ ኸይር ውዶች ባይ ብለናለች። አሚን ብለናል እንግዲህ ስለ ዱአው ማለት ነው። ጭምረ ቀናፋቂ ነኝ ው ያለ እንትን አላት ማለት ነው። ለመጫዋት እንጂ ስትመጣ እንጂ በእንትን ደግሞ ስትመጣ እንዲህ ናት። እንግዲህ ሰምታችኋል። ሀቢባ ክክ ማንን አፈቀርሽ እያልሽ ነው። ሀቢባ ጦይ ባእም መጣ ይጭ እያለች ነው። አዎ ጨ መጣች። እንግዲህ ስትመጣ ደግሞ ጠንከር ያለ ዱዓ ይዛልን የመጣችው ሁላችሁም አሚን በሉ። ጦይ ባ ክክ እያለች ነው። ሀቢባ ክክ ማሻላ ጨ የኔ ሱስ እያለች ነው። ጦይ ባ ማሻላ አለይኪ የኔ ውድ አንቺን አይወክልም ጨምላቃ የኔ ውብ አሚን በይ እያለች አሚን በለች። ያው አንዳንዴ እሷን እንደማይወክል እኮ መጀመሪያም ተናግራለች። ግን ለጨዋታ ሲባል እንደዚህ እንትን ሲል ነው ይሄ ነገር ይዘው የመጣችሁ። ሰምታችኋል። የጨምላቃ ናፋቂ ነኝ እንግዲህ ያ ኢላሂ ሳኒ ሀቢባ መሆን አለ። አሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ሀቢባ እንዴት ነሽ? አልሐምዱሊላህ ሰላም ነኝ። ሰላም ነህ? አሎ አልሐምዱሊላህ። እንኳን ሰላም መጣሽ። እንኳን ደህና ቆየህን። ሌላ ወሬ ከማውራትሽ በፊት እስቲ እንደው ስለርሳችን አንድ ነገር በይልዝቹ ፍጥስ አድርጌ ለያዝሽ አባብዬን የሰቀልኩሽ ስለ ርዕሱማ ጽፈሻል። አሁን ደግሞ በትናለሽ። አሁን እኔ ኮሜንት ሲያነብ ነው። አንቺ ቪዲዮ እኮ ዝም ብሎ ኮሜንት ከሚነበብበት አንዳንድ ነገር እያወራንበት እንድናልፍ ስለፈለኩ ነው ይችን ነገር ይዣት የመጣው እና ሁላችንም ባለብዙ ሀጃ ነን። ስለዚህ ምን ማድረግ አለብን? እስኪ ምን ማድረግ አለብን ብለሽ ታስቢያለሽ? ምን ማድረግ አለብን? ያው ዱዓ ማድረግ፣ ሶላታችንን መስገድ፣ ያለህን መፍታት፣ ያለህን መገዛት ነው። አረ በትክክል እንግዲህ ከዚህ የበለጠ እኮ የለም። ዱዓ ከማድረግ ውጭ አንቺ ሰላሴ እንደሰግደሽ እጅሽን ወደ አላህ ከዘረጋሽ ይሄ ትልቁ ነገር ይሄ ነው። አላህ ደግሞ ለምኖኝ ባዶ እጁን አልመልሰውም እኮ ብሏል አይደል? እንዲያ ስላለ ከኛ የሚጠበቀው መተናነስ ነው። ተናንሰን እንካን እንግዲህ እንዳልሽው
ተናንሰን እጃችንን ወደ ላይ ከዘረጋን ባሬ እኔ ኃያል እንደሆን ቋቋል ማለት ነው ስለዚህ የሚፈልገው ነገር ሁሉ አድርጉለት ይላል እንዴ ስለሆነ እንግዲህ ለሰጥሽና ሰብ እጅ በጣም እናመሰግናለን ሌሎችን እንደዚህ ሲመጡ አላህም የሚፈልገው ሁሉ ያሟላልናል እኛ ብቻ በንጽህናችን ፈቃድህን መገዛት መልካም መሆን ከመልካምነት ወደ ኋላ ለማለት በተከከለ ማሻአላ መጡ ጩጬ ግን አፈ ወይኔ ጨ አፈ በይኝ እሺ ቅድም ሰላና ድዲያ ተቀረ ጋራ እሷ እንግዲህ ስትናገር ነው ቆየችው አፈ ወዲ ብላለች እንግዲህ አንቺ ደግሞ አፈ ወዲ አፈ ብለሻል እሷም አፈ ብላለች እዚህ ላይ ግን አይሽ አይደል አሁን ዱዓ ስታደርግልን የቆየችው ይሄንን ስሙን ይዘው የመጣችሁ በቀለም አወዛገብ ነው ከሰው ጋር ጫውት ዘናፈታ ለማድረግ ቤትሽ አልመጣችም ነበር ነው አልገበሽም ዛሬ እንደውም አላየሁሽም ነው ዳ ትንሽ ገባብዬ ወጥቻለሁኝ አዎ መታ ነበር እኔ ቋቃታለሁ ማውቁን ቋቃታል ግን እሷ ዝም በያለሽ እኔ ዝም ነበር ማለት ያለብኝ አፎ በይኝ እሺ ማለት ባለፈውም የሀቢብ አፍቃሪ ብላ ቀይራ ስታስቀን ነበር አንዴ ነው ከለጥዋታ ይመጣ ሰው እንደዚህ ነው እንደዚህ ያለን ሰው እንደዚህ ያለን ሰው ደግሞ እኛ መረዳት አለብን ማለት ነው እኛ ዘናፈታ ሊያደርግ እንደዚህ ሰው ይሮት ይመጣ እንደዚህ ነው ሳይ በቃ ዘናፈታ እንድንዘፈንደኝ እኛም ዘናፈታ ያለንበት ካለን እንደዛ ነው የሚሆነው እንግዲህ ለማንኛውም ሐሳብ ካለሽ ሐሳብ ማካፈል ትችያለሽ አይደል ሐሳብ እንግዲህ ስለራሱ ነው ልተኛ ይሁን አላቅም እንግዲህ አልመጣችም ማሻአላ አለይኪ ብላለች የጨምራቋን አፋቂ ነኝ ከመጣው ብላን ያለች የጨምራቋን አፋቂ ነኝ እሺ ውዶች የረጥቶይ ባሪ ሰምታር ጎጀ ያለች ነው ምኑን የሰማው ያልሰማው ምን ያምሻ ቦዲጋርድ እንግዲህ ጨምላቀዋ ያለ ነው የጨምራቋን አፋቂ ነኝ እንግዲህ ጠይብ ይውድ ኢንሻአላ ብላለች ጠይባ ወይ አለፈ ኮሜንትስ እንዴ ነው ጠይባ እንግዲህ አልፎኛል አግኝቻለሁ አሁን እኔ ከመናገር ወደ ኋላ ስለማልል ነው በያለሽ ነው አይ በትነግሪያትም እኮ አልተቀየመችም እሷ ማለት ነው ጨምላቀና ግን አምሻ ቦዲጋርድ ወዬ ያለሽ ነው ጠይባ እንግዲህ እኔ ከመናገር ወደ ኋላ አይደለም ያምሻ ቦዲጋርድ እንዴት ነሽልኝ ብሏል አምሻ ቦዲጋርድ ጠይብሻ ዘገዱ ያለ ነው አንተ ተኛዋል አልክም ነበር እንዴ በቃ ተፈቀሰን ድምጻችን ረበሸ ጠይብሻ እንግዲህ ጠይባ አዲ አንተ ነህ አንዴ ዘገዶ እየያለሽ ነው አንተ ነህ መሰል ዘገዶ እየተብላል ጉድ ጠፋኝ እኮ ስፈልግህ እያለሽ ነው አህምሻ ያህምሻ ቦዲጋርድ አሁን ጠይብቲ እያለ ነው የጨምረቋን አፋቂ ነኝ አፉልላህ ማማዬ ብዙዎች ይህንን ስም ዛሬ ሳደርገው ለምን አንቺን አይወክልም ሲሉኝ ነው ይዋሉት ይህንን እያደረግኩት ዛሬ ብቻ ነው እያደረግኩት እንግዲህ ለዛሬ ብቻ ነው እያለቻችን ነው ችግር የለውም እንግዲህ ዘናፈታ ብለንበታል ነገ ደግሞ በሌላ ስም እንደዚሁ ታወዛግብ ይላለች ማለት ነው የአምሻ ቡድን ሀውዬ እንግዲህ ነሽ አይደል ናፋቂ እያለ ነው ጦይባ ለማሳወቅ መሆኑ አልጠፋኝም ለማሳቅ መሆኑ አልጠፋኝም ግን በቃ ነገር ደስ ይለኛል ያልተመቸኝን ለዛ ነው ሁቢ እያለች ነው የአምሻ ቡድን እያለ ነው እንግዲህ አምሻ ከከብሏል አህመሻ ሀቢባ ያለ ነው ከከብሮ ብቻ እንደገና የጨምራቋና ፋቂነኝ አፉ ለላ ሀቢባ ብለሻለች አህመሻ ቦዲጋርድ ምንን በጀዋሌን ጠብቂ ያለሽ ነው ተኛው ብሎ ነበርኩ የወጣው ግን ተመልሶ መጣ ከሰቀስ ነው መስል ድምጻችን እየጮኸ የአህመሻ ቦዲጋርድ ሀውዬ ብሏል የአህመሻ ቦዲጋርድ ነሽ እንዴ ያለ ነው ሀውዬ ናት ከለያለችው ያለ ነው መስለኝ ማለኛውም የአህመሻ ቦዲጋርድ እንግዲህ ነሻዴ ማለት ማለት ነው ሀቢባ ነሽ የምን የጨስም ነው ሀው የሷና ሱ ይተዋወቃል መሰለኝ አሃ ለዛ ነው መሰለኝ
እሺ አንድ ሰው ተቀበለናል ሰላም አለይኩም ወራህመቱላሂ ወበረካቱ ማይክ ሰላም ወራህመቱላሂ ወበረካቱ ማሻአላ ተከተለሽ መጣሽ አሎ አንቺ ጅራታ ጅራሽ አይደል ልጅሽ አይደል ስለዚህ ልጅሽ እኮ ነኝ እናት እኮ ልጅ እኮ እናትን ተከትሎ ነው የሚመጣ አይደል እንዴ መንደር ለመንደር አላየም እናታችን እየተከተሉ ቢ ድምፅሽ ብዙም አያስታውቅም ጠይባ ውፍረት ዘግቷት ወይ ወረደች እና በነገራችን ላይ እውነቷን ነው እናት ልጅ እናትን ተከትሎ ነው የሚመጣ አንቺ ደግሞ ልጅ ናት ብለሽ ነበረ እናቷን ተከትላ ነው የመጣች አይፈረድባትም የአህምሻ ቦዲጋርድ ምንድን ነው እቺ ልጅ ላምብልክ ስቻች ያምሻን እዚህ ላይ እንትን ያልኩበት ላምብልክ ልዲታ ዝርታሽ እኔ ነበርም ይሄ ምንድን ነው ያሳውቅም እኔ በኮምፒውተር ነው ለማንኛውም አንድ ሰው መጥቷል እንግዲህ ሐሳብ የሚሰጠን ከሆነ እንቀበል እነጥ ወይማናት ጠይባናት እንዴ ሌላ እኔ ያለሁ ለማታየኝ ሌላ ቋንቋ እንዲሆን ይበኝ እሺ ሌላ ቋንቋ ከሆነ እሱን እንት እንዳለ ማለት ነው ሰላም አለይኩም ወራህመቱላሂ ወበረካቱ አሎ እንግዲህ ወይ ሊሸውድ የመጣ ይመስለኛል እንግዲህ ተሰቅሎ መልሶ ወረደ ምንም ማድረግ አይቻልም አህምሻ እንግዲህ የቅልፉ በግሩ እየጻፈ ነው ቅልፉ መጥቶበታል ጀጓሉን ለመተው ተቶት ማለትም ድምጹ ረበሸው መሰለኝ ለማንኛውም አህምሻ እንግዲህ እጅግ በጣም አመሰግናለሁ ተኛልን መልካም ነው ባይዛ እንግዲህ አንብቡልኝ ኮሜንቴን እያለች ነው ኮሜንትሽ አልደረሰንም እኮ ከላይ ያለውን ስክሪን ላይ አድርጌው የነበረውን አንብቤያለሁ በሚገባ ምስክር ደግሞ ሀቢባ አለችኝ ሀቢባ አንብቤያለሁ ፋይዛ እንትን ያለችውን የመረቀችንን አሚን ታነ አንብቦልሻለሁ አሚን በሉ ተብለን ያው ማሚን ብለን የወልድር ነው ልጅ ሁሉ ተናግረናል ኢንሻአላህ እና አሚን አዎ ይሄው ከላይ ያለች ትራቷ ምስክር ነች ማለት ነው አንብብልኝ ኮሜንትን ተነቦልሻል የአህምሻ ቦዲጋርድ አለሁኝ ደተኛ ነው ግን ክፍት ነው ያለኝ ነው አህምሻዬ እጅግ በጣም አመሰግናለሁ በቀተኛ እስቲ እንደገና በድጋሚ እንቀበለው ሰላም አለይኩም ወራህመቱላሂ ወበረካቱ አሎ ወየው አሁን ማስወረደው እቺ የህፃን ልጅ ፕሮፋይል ያላት ማን ናት ጠይባት ወን እንዴ በሌላ አ አይዋ ናት አወኳት የህፃን ፕሮፋይል ያላት የህፃን እሷ ናት እየመጣች ትወርዳለች እየመጣች እንዳትሰበር እንጂ ማን ናት ማለት ነው አትሰበር ጫናት ጫማ ተሰቀለ ጀማ ተሰቀለም እንዴት አትሰቀላል ተሰቀላልኝ ይሄ ህፃን ፕሮፋይል ለሰና በቃ እኔ ተሰቅዬ ነበር ፈራሁ ብላለች ነይ ቶሎ አይዞሽ ታያለሽ እኔ እቀበልሻለሁ ፈራሁ ብላለች ጨራት ወይዬ አራራ ጨ ስሞትልሽ ነይ ተሰቀይ እንዴ አንቺ ማዴ ዛሬ ዘራስ ታደርጊ ነው ልሽ እንዴት ነው እንዴ ተሰቀይ ፈይታስ እንዴ አ ነይ ነይ አልኳት አረ አንብብ አዎ ነይ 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 እና ተሰቀይ ተጫዋዎች እንዴ የአህምሻ ቦዲጋርድ እንግዲህ ፋይዛዬ ያለ ነው ፋይዛ ሰይድ አህምሻ አሁን ወልደን ከብደን እያልኩ ዱዓ እያደረግኩ አንተ የሌላ ነህ ክክ እየተባልክ ነው እንግዲህ አህምሻ ሲነበብ ሰምቷል ይጀምራ ቃል አፋቂ ነኝ ባይ ተስባሁ አለ ኸይር ፊ አማኒላህ ውዶቼ ላኢላ ምንድነው ላኢላሃ ኢላ አንተ ሱብሃነከ ኢኒ ኩንቱ ሚነ ዟሊሚን ያለችን ነው
አሚን ብለናል እንግዲህ የጭቷ አሁን እኮ የጨምራ ቋ በቃ ሱብሃንአላህ በጣም ደስ የሚል ነገር ትያለች ነው ጦይባሊ ኔቴ አወረደኝ ይያለች ነው ኔቴሽ መስለኛል እኛ እንኳን አለካካንሽም ነበር እንትናም ርቀቷን ጠብቀን ያለች እኔም ርቀቴን ጠብቄን ያለው ማን ነካ ይልት ነው በኔት ሸማኝ እንጂ አይደል ሀቢባ አዎ ኔቷ ነው ስልኳና ኔቷ የሐምሻ ቦዲጋርድ ፈይዛይሽ ያለ ነው እንግዲህ የሐምሻ እሽ ባዲ አንተ ዘግዶ እየተባርክ ነው የሐምሻ ቦዲጋርድ ወይ አህምሻ ማለት ነው ወይ ጦይብ ያለ ነው ጦይባ አዲ እንዴት ነህ ታዲያ ያለሽ ነው አህምሻ ሰላም ነኝ አንቺስ እንዴት ነሽ ብሮሻል ጦይባ አዲ አለው ብላት የሐምሻ ያለ ነው ምን ኮሜንትሽ እንዴት እንዳሳቀኝ ያለሽ እንዴት እንዳሳቀኝ ያለ ነው ጦይባሊ የቱ ያምሻ ዘገዶ ዘገዶ የሚለው ይሄ ጦይባሊ እንደምስቅ እርግጠኛ ነበርኩ እንደምትስቅ ምንድነው እርግጠኛ ነበርኩ ጭምራቋን አፋቂ ነኝ በቃ እኔ ተሰቅዬ ነበር ፈራው ያለች ነው አሁንም ተሰቀዬ ለመቀበል ዝግጁ ነኝ ከፈራሽ ደግሞ ተሰቅለሽ የተወሰነ ሰዓት ቆይ በቃ እኛ እናወራሽም አንቺ ብቻ እኛ ምናወራውን እየሰማሽ እንትን ያለሽ ማለት ነው ከዛ በኋላ ፍራቱ ሲለቅሽ መበጥረቅ ትጀምሪያለሽ ነይ ሀቢባ በቃ እኔ አላወራም አንቺ ስቀያት እሺ ስቀያት አንቺ እኔ መቀበል እችላለሁ ላ እኔ ስትመጣና እቀበልልሻለሁ ግን አንቺ አውሪያት አይ ጠይብ እኔ ኮሜንት ውስጥ ሆኜ ነው ለውጣፈ ኮሜንት ውስጥ ዛ እንዴት ታየሽልኝ ለምኛታው እና የተሰቀይ ሀያቴ ውዴ ምናምን በያታ እና የተሰቀይ ማሪ ተሰቀል ራሱ ተሰቀላል ያስለን ይህን ያክል አባብሉኝ የማትልም ነበር አለች አሚሻ ናቸው እንደለች ተሰቀይ ይህን ስሜሽን መቼም አላነበውም ተሰቀይ ጩጫ ነው የምልሽ እንዳትቀኝም አላባክሽ እኔ አነበዋለሁ አንቺ ባታነብዩ ዘና በይበት የጮምላቋ ናፋቂ ነኝ ነው የሚለው የጮምላቋ ናፋቂ ነኝ ነው የሚለው እንዴ ደግምልሽ ያለው ላ እኔ እኮ ግን እንዴት መጣላት ስሙ ለዛ ነበረ አይዋም አትናገር ምክንያቱ ብቻ እኔ በጣም ሲገርም እኔም አላወኳት ነበር ያው ፕሮፋይሏንም ስለቀየረችው አላወኳት ነበር ግን እዚህ እድጋ ስንገናኝ ማናስም ነገር ከዛ ወኳት አልሞይም ዛሬ ሪከርድ ሰብራለች ና ሪከርድ ሰብራለች ዛሬ ዩቲዩብ ላይ ማለት ዩቲዩብ ላይ ሪከርድ ሰብራለች ዛሬ እይ ምንም ድጋሚያት ነግረኝም እንግዲህ ስማን ስትቀይር ያው ካላሳት ነግረኝ እና አሁን እኮ አንቺ ብቻ ነሽ ልታቂያት እንግዲህ ላ ተነገረች ይምሪ መንደር ስንገናኝ እንግዲህ አውቀታለሁ ላለው አውቀታለሁ ያልኩ ማለት ነው ስራብሻት ይያል አንደዛ ከሆነማ ሁለተኛ ሰጥቀየራት ተነገሪ ከደሰ ተነግረኝ ግን ዛሬ ዩቲዩብ በቃ የኛ ጀማአ ወይም ደግሞ እኛ ሸርተ ተደራርገን የምንገናኝበት ዩቲዩብ ወሷላት በቃ መነጋገር ያቡና ይዋልቹ ማለት ነው ሌላው እንትን ባይልም አሁን እኛ ሼር ስንደራረግ ብዙዎችን የሚመጡ የኛዎች እንትን ናቸው የኛው ጓደኞቻችን ናቸው የሚመጡ የሌላ ሰው ቢመጣም ወይ ለመደማመር ነው ወይ ለማለት ነው ግሩፓችን ምናችን ላይ ግን እሷና ሪከርድ ሰብራ የዋለችው ዛሬ የጨምራ ቀናፋቂ ነኝ እየተባለ ሲነበብላት የዋለ እሷ ረባናት እየተባለች የዋለችው እሷና አይደል ሸልማታ ሪከርድ ከሰበረች ኢንሻአላህ ይያለች አዎ ሪከርድ መሰብራለች እስቲ አሁን ከዚህ በፊት ትናንትና ነበር ትናንትና ፋይዛ እንደዛ ስታወዳግድ ነበር ያለችው ዛሬ ደግሞ በዚህ ተተካችልኝ እኔ ግን ፋይዛ ነበር የተረጠርኳት አሁን ያ ማንዲን ድራጎን የሚለው አሁን ፋይዛ ሆነ ትክክል ፋይዛ ያቺ ነው እስኪ ኮሜንት ጻፊ ታለሽ ፋይዛ ቆለች እስኪ ጻፊ አብላለች ያንቺ ነው ድራጎን የሚለው ወይ ለይ ማነው ማማር ቢዝነስ ታስቀይ ነበር ሀቢባ ካተኛ ቻተኛም ትላልኝ ይዛል እና የኔ ነው ብላለች አሁን ፈይዛ ና ፈይዛ የስፋ ነው የኔ ነው ብላለች ወለግ በግምት ነው
ላላ በቃ ተርማ ቁራት ኮትራንትራ ነው ወቋሲኝ ራስ በሶስት መጣ በአራት ነው በአምስት አካውንታ መጣ ላይክ ስትገጭ አይዋት ከዛ ግግም ብያይነች ስራት አመነች እንግዲህ ምን ማድረግ አይቻለም ካመነች እንግዲህ ፋይዛ ሰይድ ተጫውቱ ያለች ነው አህምሻነክ ወንድሜ ያለች ነው እንግዲህ ቆምሎ ቀናፋቂ አው አህምሻ ነው ወይ ባሊ እንግዲህ እና ታዲያ ምን አንተ ተሰቀልም አህምሻ እየተባርክ ነው አህምሻ ደተኛ ነው ብሎ ስልኩን ከፍቶ ተኝቷል ያው ድምጻችን አንድ ጮህ ሲልበት እንደሰና አረነዚ ልጆች ረበሹ ብሎ የተወሰነ ነገር ጻፍ ያደርግና ይተኛል ማለት ነው መልሱ እንዴ ያለን ነው ተቀምጦ ያለ የጨምላ ቀናፈቅኝ አህምሻ ተሰቀል እየተባርክ ነው ፋይዛ ሰይድ ተጫውቱ ብራዳ ይጥባሪ እንግዲህ ፋይዛ ኢየሱስ እያለች ነው የጨምላ ቀናፈቅኝ እንግዲህ ራብሹሩ አውሩ እያለች ነው አህምሻ ያህምሻ ቦዲጋርድ ኖም እያለ ነው ተኝቻለሁ ተብለሻል እንግዲህ ጦይ ባል ይጠይብ ያለ ነው ብራለች ይጨምላ ቀናፋቂን እንግዲህ አድህን ኖም እኔ ደህን ኖም ያለች ነው ለተኛ ነው ምናምን ያለች ነው ይጨምላ ቀናፋቂን እንግዲህ ብራለች ፋይዛ አለው ያለች ነው ጦይ ባል ዘገዶ ማለት ቀበሮ ነው ያልከው ያልነው ነው መስለኝ የሚለው ይጨምላ ቀናፋቂ ነኝ አሁን በደጋሚ እኔም ኮሮጆ ነው ስሙን ቱ እኔም ኮርጆ ነው ስሙን ቱ ያለችን ነው በቃ ብራሷ አልመጣላትም ማለት ነው ያምሻ አለው ያለን ነው ፋይዛ እንግዲህ የት ልትሄጂ ነው የት እንደሄድልሽ ነው መስል ባይ የትም ጠይ ማነው ፋይዛ የትም እንድትሄጂ አይደለም በስ እንድትነግሪኝ ብቻ ነው ያንቺ ነው ወይ ነው እየነገርኩሽ አንቺ ደግሞ ራሷ ናት አመሻለሁ ብሎ ፋይዛ ሰይድ እኔማ ከጎጆ ቤት ገፍትሮ ካልተራስ ወጣኝ አልወጣም እያለሽ ነው እንግዲህ እንደማፈጭም ተስፋ አደርጋለሁ ይጨምራቁና ፈቂኝ እኔም ከመይ ነው ስሙ ዛሬ ያደረው እያለች ነው ጦይባዴ እናቴ አትሰሚኝ እያለች ነው ጦይባዴ እንግዲህ አራታ አልበላሽም እንዴ እማዬ እየተራሽማች ሀቢባ አራት አለሽ እንዴት? አረ እኔ በልቻለሁ እሷ አልበላችም እንዴ? ማሻአላህ እንዴት አዝንልሻለሽ ባለናቷ። ለማንኛውም እንግዲህ አህምሻ አሁን ተኛ ክፍት ነው ያለ ነው። አሁን ደግሞ ትንሽ ቆይቶ ስንጮህበት ደግሞ ይነሳል። ወጥቶ ይጽፋል ለሽዩ ለማንኛውም እንግዲህ የተቸገረን መርዳት ያ የተቸገረ ሰው ደግሞ ዱዓ ሲያደርግልን ዱዓው ተቀባይነት እንደሆነ ማወቅ አለባችሁ። እንደዚህ እንደቻለች ነገር ጣል አድርጊ እስቲ አንቺ። አልሰማሁም ምን እንዳታረዘገዱ እያስበባ ምንድን ነው ያልከው? ወይዬ ድምፅ ይቆራረጣል እንዴ? ይላ አሁን ተሰምተኛ አንተ ማከተኛ ብቻ አልመቅራት ነው እኛ አለን አይደል እንዴ ጠይባ እኛ አለን ጫለች ፈይዛለች አይ ምን እንደታቀያለሽ በቃ አልገባሽም እኮ ነገርማች አመሻ የትቼ ወዴት አንተ ከተኛ ማለት ምን አለኝ እያለች እኮ ነው ኧረ ተይ በጥሩ ነገር ተርጉም ተይ እንዴዛ ነው እንዴ? እና ታብራራ እንዴዛ ከሆነማ እንግዲህ መቼስ ያው መቼም ለእናት ሁሉ ነገር ይነገራል እናት የሚደበቅ ነገር የለም። እሷ ደግሞ እንደዘመኑ ልጅ ሆና ነው መሰለኝ እኛ በድሮ ጊዜ በእኛ ጊዜ ማለት ነው የሆነች እንትን ስትኖረን ለእናታችን የሆነች ነገር ስትኖር ወይም ደግሞ እንደዚህ ስትሆን ለእናታችን ነበር የምናማክረው አሁን ያ ወደ እናት ጠርቶ ወደ ሌላ ሆናል እና ጫጭ ሰጥተው ሌላ ነገር ተጀምሯል ማለት ነው። እንደዛ ነው እንደዛ ሆኖ ነው ማለት ነው። እንደዛ ሆኖብሽ ነው ያልገባሽ?
እኔ ነኝ ማወጣት እንጂ ታዲያ እንግዲህ እኔ ነኝ የታየሽ እሱ አረቁ ያው የሚያወጣት ነው አውቃኩት እየተናገረሽ ነው ተሳስተንም ይመስለኝ ማወጣት እኔ ነኝ እንግዲህ እሱን ባለቤት ያውቃል እስቲ ራሷ ትናገራለች አረ ዘገዶ ያለሽ ነው ምን ነው አሁን ተኛው ብሏል እንግዲህ አሁን ተኝቻለሁ ከዚህ በኋላ አይመጣም ብሏል ጦይባ አንተማ ተኛ ብቻዬን መቅረቴ ነው ያኛው ጦይባ እንግዲህ አንቺማ ተሰቅለሻል ያኛው አንቺማ ተሰቅለሻል እኔ ብቻዬን ተራቺ ከከ አንተ ጎጃም ያኛው ጦይባ ዋ እያለች ነው ለእናት እኮ አይነገርም ሰመሻት ይዋ ለእናት አይነገርም ግን ለእናት መንገር ነው አሪፉ እንዴ ለእናትን ማመደበቅ አያስፈልግም እኔ በነገራችን ላይ እኔ ማለት ነው እውነት መነጋገር ወይሽ ነገር እንትን ብዬ ወይ እናት ደውዬ በቃ ግልጽ እንደዛም ስላለኝ ማለት ነው ከእናቴ ጋር የፈለገው ነገር ይሄ ምናምን ይሁን ደውዬ ነግራታለሁ ምንም ይሁን ምን ማለት ነው አይዋ አሪፉም እኮ እንደዛ ነው እኔ ምንም ነገር አልደብቃቸውም በጣም እነሱ ጋር ሰዋራ እንዲሁ በቃ እነሱ ጋር በጣም ነው ማወራ ቤተሰብ ጋር ማለት ነው ምንም ነገር አልደብቃቸውም ጦይባ አይጠቅምሽም እሺ እናቱ መደበቅ ነገራት እንደዚህ እና እንደውም የምገርባቸው እኮ እናትና አባት ለልጆቻቸው ወልያቸው ይባላሉ የእናት ድዋ የአባት ድዋ ደግሞ ለእኛ በጣም ያስፈልገናል ስለዚህ ግልጽ ግልጿን ድዋ ሲያስፈልግ አዎ ግልጽ ግልጿን የሆነች ነገር ስትፈልጊ እናቴ እንደዚህ እንደዚህ ነበረ እንደ ድዋ አድርጊልኝ እስቲ አባቴ እንደዚህ እንደዚህ ነበረ ይሄ ነገር ከተባለ ማለት ነው ለእኛ በጣም ጥሩ ነው ለእኛ ለህይወታችን ወሳኝ ናቸው እነሱ ማለት እነሱ ያሉን ለህይወታችን ትክክለኛውን የሚያውቁን እነሱ ናቸው እነሱ ያሉን ብንይዝ ነው የሚጠቅመን እነሱ መደበቅ ግን አይጠቅመንም ዙረን ዙረን ይመስለኛል እንግዲህ ምን አለች ልከታችሁና እንግዲህ እኔ ስፈራለው ትገርፈኛለች የማልደብቀውስ አባቴን ነው አወር አባቴን አወራለሁ ብያለች ነው እንደገና ወየው ሴት ልጅ እንደገና ለእናቷ ሴት ልጅ እኮ በነገራችን ለእናቷ ነው የማትደብቃል እንዴ እንጃ ይባላል ግን እንዴ ተፈጥሮ ነው ይሄ ተፈጥሮ ሁኔታ አላህ አለም ይባላል ግን እንዴ ቀረቤታ ነው እንጃ አይ እንደ ቀረቤታም ቢሆንም ያኔ የሚያወራው እኔ አሁን አባቴ ቢፈልግ የሆነ ነገር ካለ ካልኩኔ በግልጽ ደውዬ እንደዚህ እንደዚህ ነው ምናምን ብያል አወራዋለሁ በግልጽ ማለት ምንም ነገር ሳላስቀር ሳልደብቅ መስል እናቴንም ደግሞ ልክ እንደዛው አንዳንዱ ደግሞ አባቱን ይፈራል እናቱን ይቀርባል እኔ ፍራት ሰውን ክብር ናም በሚለው ነው እንጂ ፈርተው ምናምን አይደለም ይሄን ማወቅ አለብን እኛ ራሱ ማለት ነው ለአባታቸው ክብር ምናምን ሲባል ነው ያንን ነገር የሚያደርጉት ግን ያ ነገር ደግሞ አባት ቢነገረው ነው እንጂ ደስ የሚለው እሱ ቢደበቅ ደስ ነው ደስ አይላቸውም ያኔ ልጅ የሚደበቀው አንዴ ምክር ስለሚበዛበት ነው ቤተሰብ በጣም ስለሚመክር እሺ ላይ ነው ነገር ብሎ ሊሆን ይችላል የሚደብቀው አንድም ደግሞ ያው እየፈራ ይሆናል እኔ ግን አልደብቃቸውም ምንም ይሁን ምን እናቴ ለአባቴ አልደብቃቸውም አስተን ለእናቴ የነገርኳት እናቴ ትነግረዋለች ለአባቴ አባቴ የነገርኩት ለአባቴ ብነግረውም እናቴ አባቴ ይነግራታል አሷ ስለዚህ ሁለቱም አንዴ ናቸው ለእኔ ያው እውነቱን ነው የምነግራቸው እና ስለሆነ እንግዲህ ጦይባ የእውነትሽን ከሆነ ተሳስተሻል ማለት ነው እንግዲህ አንቺ ለእናትሽ ከተናገርሽ አባት ለእናት መናገሩ አይቀርም ስለዚህ ለሁለቱም ያው አትፍሪ ማለት ነው ክብር ነው አውቃለሁኝ የሚያስፈራው ጦይባ አንቺ እናቴ እሺ በቃ አሁን ልንገርሽ ዘገዶን አንቺ እየተባልሽ ነው እንግዲህ ማና ዘገዶ ደግሞ ማሻአላ ማሻአላ አባመር መጣ ወይው እያለ ማለት ነው እና ወንዴ እኛና ወጥቶ ሰው ዘገደው ጥሪው ዘገደው ያስጥሪው ይመጣልሻ ዘገዱ ተኝቷል አሁን እናቴ በትቆጥቹ አይሰማ አባመር ወይው ወይው
አባ አማራውን አይኑን ዳጥ ዳጥ እያደረገ ነው የተነሳ። ጦይባሪ ወላሂ አባቴ ጋር ልክ እንደ ጓደኛዬ ነው እንጂ አባቴ አይመስለኝም። ሚስጥሬን የሚያውቀው አባቴ ነው ከእናቴ ይበልጥ እያለች ነው። እንግዲህ ሀቢባ ቅድም እንዳለችው እንዳቀራረብ ነው ብላለች አይደለ? እንዲያቀራረባ እኔ ግን ሁለቱም አንድ ናቸው ለእኔ፣ ሁለቱም አንድ ናቸው። እናቴ ምን ነገር ብንነግራት ያው ያለሱ ንግር ነው አባታችን ንግር ነው እንጂ ለእሷ ነገር ናት። ሰው ወደ ኋላ አታስቀረውም። አንዳንዴ ደግሞ እንደሱ አትንገሪው ተብሎ የሚናገርም ነገር አለ። ግን እንደሱ ደግሞ ያወቃቸው ስለማይቀር ይናገራሉ። ያረኔ እንጂ ስዝም አይለኝ ግን ስትለኝ አይታ ስንነግራት እንዲሁም ለአባታችን ነገሩ ነው መሰለኝ። እናቴ ለእሷ ስንነግራት ለአባታችን ነገሩ ነው መሰለኝ። አባማር እንግዲህ ምን ሆናል ወላሂ አባቴ ጋር ልክ እንደ ጓደኛዬ ነው እንጂ እንደ አባቴ አይመስለኝም። ሚስጥሬን የሚያውቀው አባቴ ነው ከእናቴ ይበልጥ እያለችን ነው። አህለን አባማር ተብላል። የጦብላው ቀናፋቢ ነው እያለችን ነው። አንቺ ተመልሰ መጥች ቆይታያለሁ አስተኛምኩ። አረ በናትሽ በቃ ይችልሽ ባልገርኝ ጨኳናት ጆሞት ይላል ላላ ጩጨ የአላህ ባሪያ ነኝ የሚለው ስማ ያውም አሁን ለታቀባይ ብልስ አቀባኝ እያለች እኔ ጋር ባለፈው ስንት ቀን በፊት ነው ትዝ ይልህ ከሆነ። ከዛ እዚህ ደግሞ ጩጨ እያልክ ያውን ኮመንት ስታነብ ትዝ አይልህም? ወየው ወየው እኔ ፋይዛናት እያልኩ ግም ብዬ እንዴት ተጫወትብን ዛሬ። ለማንኛውም ጦይባዴ ከቀያለ ይሄ ጦይባዴ አታይ እየተባለች ነው። አጓማር ቱ ብላኛለች። ኦ ሀቢባ እያለች ነው። ተሳስቼ ነው ይቅርታ በቃ ሁበይ። ለእንግዲህ አንድ ቀን ነው እንግዲህ አንድ ቀን ብለሽበታል። ለነገ ይቀየር የለ እንዴ? አዎ ለነገ ስለሚቀየር አትንገሪኛው። እንደዚህ ስለማወራ አትንገሪ። እሺ ከዚህ በኋላማ እሷም ነፍሳው ቃለች አትነግርሽም። አጓማር እንግዲህ አጓማር ዩ ወላሂ አልተኛውም ልተኛ ነው አሁን ደህና ደሩ እያለ ነው። ወሬ ሸፋፋ የት ቆይተ ነው አሁን የመጣው? እንግዲህ የጀምረ ቀናፋቂ ነኝ እንግዲህ የሆነ ነገር ልካብሻለች አሻሙ ልካብሻለች። ጦይ ባሪ ጎጃም ለነገሩ ልክ ነህ። እኔ ሰላየው አብሬው ሲተኙ ይነግራት ይሆናል ተሸውጃለሁ ወየው አለ። እኔ ቀሬናት እነሱ ሙሽራ መሰሉሽ እንዴ? ግዴታ የፈለጉበት ማውራት ይችላል። ዘለ ለማድረግ ፈልጋ ነው። ለማንኛውም እውነት ነው። እኔ አባትም እናትም የምትነግሩት አሁን ለምሳሌ እኔ ለአባቴ ብናገር አባቴ ለእናቴ ነግራታል። ለእናቴ ብናገር እናቴ አባቴ ስለምትነግረው ይህ ምንም እንደት የለውም። እላ ያኔ አንቺ ፍራቻ ከክብር የተነሳ ፍራቻ የሚመጣ ይላል። በሱ ምክንያት ካልሆነ በቀር ማለት ነው። የጮምላቃ ናፋቂ ነኝ እንግዲህ ቱ ሀቢባ ብላሻለች። የጮምላቃ ናፋቂ ነኝ አረ ማፊ ሙሽክላ እያለችሽ ነው። ችግር የለውም እንኳን ነገርሽው ተብለሻል። አቧማር ጨዋ ካሚ ቤት ተናግረሻል እያለች ነው። ወየው ወረደች። አበበ ተሰቀልና ሀሳብ አለን ርዕስ አለን። ስለ ርዕሱ ተናግረ ትወርዳለህ ማለት ነው። አቧማር እየሰማኸኝ ነው? የት ነበርክ እስካሁን? ካልተኛ እስካሁን የት ነበርክ? የጮምላቃ ናፋቂ ነኝ አቧማር ነበርክ እንዴ እየተባልክ ነው። ከአሚ ቤት ተናግረሻል። አሚ ገብታ ነበር እንዴ? የጨምላው ቀናፋቂ ነኝ እንግዲህ ክከ አቧማር ነበርክ እንዴ ተብለሃል። ጦይ ባሪ ክከ ያው ነው እያለች ነው። አዎ ያው ነው ለአንቺ መስሎች ነው እንጂ የጨምላው ቀናፋቂ ነኝ። ግን ከሁሉም የገረመኝ የእሙ አማር ነው እያለች ነው። እሙ አማር ምን እሷ እኮ የሆነች ልጅ ምን ብላ ነው? እስቲ አቧማር ጓደታች እስቲ ተናገሪ ብላ
አቡ አማር ስለርሳችን ሐሳብ ሳሰጥ ቆጣ ያው አንላቀቃችሁ አይነህን እየዳጥክ ነው ተነስ ታዲያ ደግሞ ቆዱን ባሽ አሁን በዚህ ሰዓት የሚወረድበት ሰዓት ነው ልጅ ወረድሽ ኧረ ተይ ኧረ ተይ ግን ከሁሉም የገረመኝ ማማር ነው እንግዲህ የጻፍሽ መስለኛል ማማር ምን አለች ፋይዛም ተኛሽ መስለኝ ዛሬስ አባማር ወላይ ይሄ ስልኬ አያሰቅለኝም ያኛው ስልኬ ፕሌይሊስት ይዟል እያለ ነው እንግዲህ ለማንኛውም እጅግ በጣም አመሰግናለሁ ስለመጣ ራሱ ማለት ነው ሸፋፋ የጨምራ ካናፋቂ ነኝ እንግዲህ ወላይ በዛክ ጨም ላቃ ጨምላቃ የሚለውን ብሎክ በሉት አላለች ከአባማር ቤት አይ አባማር ቤት ማን የነበርኩ እኮ ዘና ፈታ ስለነበር እንደውም እዛ ላይ ሁሴንም ተሰቅሎ ዋይ ዋይ ሲል አይ እንግዲህ ዋይ ዋይ አትበል እያልኩ እኔም ከከ እያለች ነው እንግዲህ ጦይ ባሌ እውነታን ነው ታዲያ እኔም እኮ ልልሽ ነበር እያለች ነው እውነቷን ነው ታዲያ እኔም እኮ ልልሽ ነበር እያለች ነው ሀቢባት ወረድኩኝ ሽኩረን ጎጄ ሴትዮዋ ልጆቿን እያስጠናች ድምፅ እንዳይገባ ብዬ ነው እያለች ነው እንግዲህ ሀቢባ እጅግ በጣም አመሰግናለሁ ተሰቅለሽ እንግዲህ ሀሳብሽን ስለሰጠሽኝ ጦይባሊስቲ ሞክሪው እና ተሰቀኝ ማለት ነው በነገራችን ላይ አባማ እንግዲህ በጽሁፍ ቢሆን ማስቀመጥ ከፈለክ ኮመንት ሀሳብ ማስቀመጥ ከፈለክ ርዕሱን አይተህ ማስቀመጥ ትችላለህ። ሁላችንም ባለ ሀጃ ነን፣ ስለዚህ ምን ማድረግ አለብን ይላል። እንግዲህ ሁላችንም ባለ ሀጃ ነን፣ ሀቅ ነው። ሁላችንም ባለ ሀጃ ነን። አንዳንዱ ያው ብርም ይፈልጋል፣ አንዳንዱ ኧረ ስንት ነገር ይፈልጋል። ለዚህ መድኃኒቱ ምንድን ነው? ለዚህ መድኃኒቱ ደግሞ ዱዓ መደራረግ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት አደርሽ? አልሐምዱሊላህ። አልተኛሁም ግን አንድ ጊዜ ተኛሁ አንድ ጊዜ አልተኛሁም። እንዴት ነው ነገሩ ግን? እንደው ዛሬ በቃ ለወደን እንጃ። እኔው ቀድማ ነው ቀብጬ ቡና ጠጥቼ ነው ገትረኝ አይችልም። ቡና ነው ብለሽ ነው? ጨዋታ ነው? ላላ ቡና ነው። ኧረ እኔ ጨዋታ እንቅልፌ ከመጣ ጣጣ የለም ነበር ተኛ ነበር። ትተኛለሽ? ጨዋታ ቢኖርም ቢኖርም እተኛለሁ። እስከ ዛሬም እኮ እያየኋችሁ ትቻችሁ ነው ትኝት ብለው ስልኬን በራሱ ቻርጀር አደረገው ማጠገቤ ጥሎ ነበር። እያየሽ ልጥት ያለሽ ወንድነት አለች እየለፈለፋችሁብኝ ጆሮ ላይ ትኝት ስርፉላት ቀንሹ ደግሞ የእናንተ ሲያልቅ ማለት ነው። ሲፈልግ ፊልም ቦታ ይገባል፣ ሲፈልግ ሙዚቃ እንደፈለገ ስልኬ ሲሄድ ያድራል። እኔ በነገራችን ላይ እንደዚህ ያለ በቃ በጣም የምፈልገው ሰው ሆኖ ስልክ ከፍቼ ከተኛውኝ አንዳንዱ ቦታ ላይ ያ ሰው ሲወጣ በቃ ይቆማል ማለት ነው። አንዳንዱ ቦታ ላይ ሌላ ሊፈልጉ ይሄዳል። የሚገርምሽ ነገር ያሰልቦታ ላይ የቆምኩት ይሄዳል፣ ሌላ ያመጣል እንጂ እዛው ላይ ቆም ብሎ አይዘገም፣ ሌላ ይቀይራል በራሱ። እንዲያስከሆነ ግድ ይልሻል መዝጋቱ። ለማንኛውም ስለመጣሽ እጅግ በጣም አመሰግናለሁ። እንግዲህ ስለ ርዕሳችንም ደግሞ ከታች ስትጽፊ ቆይተሻል፣ ደግሞ በድምፅ እንግዲህ አንዳንድ ነገር ብትሄድ ደስ ይለናል። ሀሳብ ካለሽ ማለት ነው። እኔስ ሀሳቤን ምንም በጽሁፍ ነው የሚሻለኝ፣ በዚህ አይመጣልኝም። እንዲያው ላጫውት ብዬ ነው። አይ እንዲያም ከሆነ ችግር የለውም፣ እንግዲህ እንጨዋወታለን ማለት ነው። ዛሬ በቃ ሰውን ሁሉ በቃ ስትረብሽ ዋልሽ እኮ። አሎ
እቺ ጠይባ አራ ጠይባ ወየው ኔቶፍታት እንግዲህ እጮም ለቀና ፈቅኒ ዛሬ ቀኑ ሙሉ ሰውን ስትረብሽ በማዋሏ እያልኩ ዜና ላቀርብልሽ መሰለኝ። ለማንኛውም የተሰቀለችው ጠይባ ናት ወይ እያለችኝ ነው። አዎ ጠይባ ነበረች፣ ግን እየሰራላት አይደለም መስለኛል። እንትኗ ኔቷ ሀቢባ ወረርኩ ጎጂ ይህና ምትበሉ ኮሜንት የጻፈ ሰው የለም። ስድስት ሰው ነው ምናምን ይታየኛል። ለማንኛውም ታላቆችን አክባሪ ነኝ ይቅርታ እያለች ነው። እንግዲህ የጨምላ ቀናፋቂ ነኝ። እንግዲህ ለማንኛውም ታላቆችን አክባሪ ነኝ ይቅርታ እያለች ነው። እንደምታከብሪም እኮ እየተናገርሽ ነው፣ እኛም እናውቃለን። ወደ ጨዋታ እንደሆኑ ሁላችንም ገብቶናል ማለት ነው። ሀቢባ እንግዲህ አፉ በይኝ ጩጬ ድጋሜ አላወራም እኔ የኔ እህትዋ እያለች ነው። እንግዲህ ሁለተኛ ሚስጥር እንዳታወሪያ ሲኖርሽ ለእኔ ሚስጥር ሲኖርሽ ለእኔ ታወርኛለሽ፣ እኔ ለማንም አላወራም። በቃ ሰምተሻል። ማለት ፈይዛ ግን ዛሬ ምንድን ነው አንቺ እንደዚህ የሚያደርግሽ? ኧረ ተይ ግን ባላለ እያቸው እንግዲህ የባሰው ወጣ። የባሰው መጣ እንግዲህ ጀማ ባላሉ ወይ እየተባላችሁ ነው እንግዲህ እስቲ ፈልጉ። እሺ እንግዲህ ጦይባ ምንም ማድረግ አይቻልም። እንግዲህ አስወርዶታል ጦይባን ማለት ነው። ሀቢባ ደግሞ ማነሽ? ፋይዛ ደግሞ ሞክሪ ማለት ነው። ፋይዛ ሞክሪ። አፉ በእጅ ድጋሚ አላወራም ተብለሻል። እንግዲህ ሁለተኛ እንዲሁም ምስጢር የሚባል ነገር ለሀቢባ እንዳታወሪያት። የጨምላው ቀን ናፋቂ ነኝ የተሰቀለችው ጦይባ ነች ወይ እያለች ነው። አዎ ጦይባ ነበረች። እንግዲህ ኔትወርኳ አስወርታት። የጨምላው ቀን ናፋቂ ነኝ አብሽሪ ሀቢባ እያለች ነው። ፋይዛ አለች። ፋይዛ ግን ባል አለ እያለች ነው። እንግዲህ ከታች ያላችሁ ልጆች ያው ከታች ያላችሁ ልጆች እንግዲህ ባል ካለ ፈልጉ እየተባላች ነው። ጦይባ ጎጂ ኔትወርኩ ኔቴ እኮ እንግዲህ የተረገመ ነው አወራለኝ እያለች ነው። እንግዲህ እንዳትጫወች ይፈልጉ ነው መሰለኝ። ሁለት ሶስት ዛ አወረደሽ ሀቢባት በመከከ አቤ ዘና አቤ ዜና አቅራቢ ማሻላ እያለች ነው። ወይ የት አለ አበበ እኮ የለም። እኔ ነኝ ደስ ያርኩት። አንቺ ደግሞ የጨምላ ቋን አፋቂ ማን ነው? ፋይዛ እያለች ነው። ማን ነው ፋይዛ እያለች ነው። ፋይዛ እንግዲህ ከታች ከላይ ጽፋለች። ፋይዛ ግን ባላለ ያለችው ልጅ ናት ፋይዛ የምትባለው። ፋይዛ ሴት ትባላለች። እንዲሁም ቤተሰብ ካላደረግሻት ቤተሰብ አድርጊያት። ማሂ እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ደስ ቤት እያለን ነው እንግዲህ ማሂ እንኳን ሰላም መጣ ስለመጣ እጅግ በጣም እናመሰግናለን። የጨምላ ናፋቂ ነኝ እንግዲህ ሰበር ዜና በዛሬው ዕለት ዳሽ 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 ብሏለች። እንግዲህ እስኪ ጨምሩበት እናንተ ማለት ነው። ሙራቢያ አፕ ባልሽ ነበረች፣ እሷ ነበረች ዜና የምታቀርቡ እናንተማ። እስኪ ማንኛውም ዜና የሚያቀርብ ካለ እናነባለን ማለት ነው። ሀቢባ ከ አንተ ሚስጥር ትጠብቃለህ ጎጂ፣ እንግዲያስ እንድትነግሪኝ ለአንድ ሰው ካወራሁ ይበቃኛል፣ አትደብቅኝ እያለችሽ ነው። በነገራችን ላይ ሚስጥር የሚባለው ነገር ማለት ነው አንቺ በጣም ሙዳት ጓደኛ ነች፣ በጣም ጓደኛ ነች ምናምን ብለሽ ለዛች ልጅ ሚስጥርሽን ትናገሪያለሽ። ከዛ ደግሞ ያቺ ደግሞ በጣም ሙዳት ጓደኛ ነች፣ ለማንም አትናገርም ብለሽ ደግሞ ለዛች ሚዋለች ትነግሪያለሽ። ሚስጥር ሲወጣ እንደዚህ እያልኩ ነው የሚወጣው። ደግሞ ያችኛዋ እንደዚህ ነው፣ በጣም ቆርባት ጓደኛ ነች፣ ሚስጥር ጠባቂ ነች ብለሽ ደግሞ ለዛች ትነግራታለች። ያችኛዋ ደግሞ እንደዚህ ያለች ሚስጥር ጠባቂ ነች ብላ ደግሞ ትናገራለች። ቀስ በቀስ እንግዲህ ያው ሚስጥሩ ይፋ ይሆናል ማለት ነው። ሚስጥር ከዚህ ነው የሚጀምረው እንግዲህ ሰምታችኋል።
እኔ ግን ምስጢር ብትነግሩኝ ያው አልናገርም ብዬ ነው እንትን የምልሽ። ክክ አንተ ምስጢር ትጠብቃለህ ወጭ እንግዲያስ እያለች ነው። እንዳትነግሪኝ ለአንድ ሰው ካወራሁ ይበቃኛል እያለች ነው። ለአንተ ምስጢር እያለች ነው። እና ለእኔ ምስጢር ምን ችግር አለው? ፋይዛ ተይ እንጂ አንቺ እኮ ትናንትና ያው እኛ በግድ ነው ያወቅንሽ እንጂ አንቺ አልተናገርሽም ለማንም። ለማንኛውም እንግዲህ ኮሜንት ምንድነው? ኮሜንት ጻፉ። ፋይዳ እኮ ያስ አንድ ከታች እንግዲህ ዘና እያደረጉ ሰዓት ሲያስቆጡ ለነበሩ ልጆች አሁን ለተኙ አሁን ደግሞ አብረው ለነበሩ ደመቅ ያለ ግጥም ያስፈልጋቸዋል እና ከጠመታ ማይ ደምረኝ እየተባልክ ነው እንግዲህ ማይ ካደባክ ደምርልኝ። አቤት ዘና ዜና አቀራረብ ማሻላ አልጎ ብዬ ነው ጎጀ እያለች ነው። እንዲ እኔ እኮ ዜና እኮ አላቀረብኩትም። ማሻላ ተባረካላ እያደረጎች ናተች እንዲህ ቁጥላችሁ ሳሳያለች መድረቀ ብዙ ነገር ብቻ እንግዲህ ሁን ላይ ይፈላችሁ ነው ምለው። ጎጃም እና እታች ያላችሁ የምወዳችሁ ቶች ናሩ እያለችን ነው። ጦማሪ እንግዲህ በጣም ይመች የምናገሮች እህታችን ያሰብሽውን ሁሉ አላያሳካለሽ ብለና እንግዲህ መልካም አዳርክሽት የለበት እንቅልፍ አላ ያደርግልሽ ብለል እንግዲህ ፋይዛ እንግዲያ እንግዳማ አደናገር አህም ሻን አህም ሻን የኔ ነው አደናገር እያለች ነው። ወይ አህም ሻኮ የላ ፍቅር መ ሀቢባት ይሁሉ ክክ ሚስጥር እንደዛ ያለ ይቀጥላል ክክ እያለች ነው። አሁን ሚስጥር እንደዛ እያለ ይቀጥላል። አንዱ የተነገረው ብዙ ሰው ላይ ይደርሳል ማለት ነው። ያቺ ሚስጥረኛ አይነት እያለች ትነግራለች ትነግርባቸው እንደዛ መጨረሻ ላይ ይንበሻል አላስ ሀቢባ እንግዲህ እንደዛ ብላኝ ሀቢባ ዘገሮ ተለለ እንቅልፌ ልተኛ እያለች ነው። ዘገሩ ከተኛ ቆይቷል ስልክ ክፍት ነው ብሎናል። ሰምታችኋል እንግዲህ ሀቢባ አሊ ዘገዶ ከደለ ሲመጣ ወይም ከመጣ እንገሩኝ እነሳለሁ ያለች ነው። ሀቢባ ድንኳን አስቀምጣለች። ማሄር ካለ እንግዲህ ማሄር ካለ ቤተሰብ አደር ማስተዋል ሹርቤ ማስተዋል እንኳን ስለመጣሽ ብያለሁ። ስለመጣሽ እጅግ በጣም አመሰግናለሁ። እናንተ ላይ ያሁን ነው መሰል ቀን ወደ እኛ ለሊት ሲሆን ወደ እናንተ ደግሞ ያው ቀን መሰለኝ። ለማንኛውም ስለመጣሽ እጅግ በጣም አመሰግናለሁ ሀቢባ ቲዩብ ማሂ ማሂ ደመኝ እየተባልክ ነው። ማሂ ማሂ አለም መጥቷል። ማሂ ማሂ መደመር ደስ አይለኝ መደመር ደስ አይለኝም ሀቢባ እያለ ነው። ሲቀደዳችሁ እንግዲህ ደምራችሁ ማስተዋል ሹርቤ ሀቢባ ሀቢባ እኔ ስገባ አትውጪ አርፈሽ ተቀመጪ እያለች ነው። ሀቢባ እኮ ወጣት ባላለች ማስተዋል ወጣት ያለችው ጦይባ ናት። ጦይባ ደግሞ አንድ ዘገሩ የሚባል ያደሱ ተደለ ቀልፍ የመጣባል እዛ ነው የምትወጣው። ለማንኛውም ትተኛ እንግዲህ ማሂዊ ምን ነው ደስ ይበልና ደምረኝ እየተባልክ ነው። ማሂ እንግዲህ ደስ ይበልና ደምር እየተባልክ ነው። ማሂ እባክህ ለእኔ ስትል በቃ ደምራቸውና ኮሜንት አስቀምጥ እንግዲህ ሰውር ኮንጂ መደስ እንዳልበት ኮንጂ ደግሞ ጅዛና ታገኛል። ማሂ ወይ ደስ አይለኝም ደስ ይበልህ ተብላል። እንግዲህ ደስ ይበልህ እና ደምረኝ ታርክ ነው። ሀቢባ ማስተዋል የኔ ኢየሱስ እሺ እቀመጣለሁ ማማዬ አንቺን ተመጭማ አልወጣም እያለች ነው። ለማንኛውም ማስተዋል አሁን እናንተ ሰዓቱ ነው። በነገራችን ላይ ሰው ቋብሩን ቁጥሩ ምናምን የተለያየ ነገር ሳሩ ሊነጋ ሶስት ሰዓት ከሀያ አምስት ሆኗል። ሊነጋ ስት ሰዓት ቅርቶ ላመሰለች
አሁን በድጋሚ እንግዲህ ቤተልሔም አስተዋለች። ቤተልሔም ሰላም እያለች እንደው ቤተልሔም እንግዲህ ባስቴ ስለመጣሽ እጅግ በጣም አመሰግናለሁ ካለት ማለት ነው። ትንሽ ልጠብቀው መሰለጎጅ ቅር ይለኛል ካላወራሁማ እየካላወራሁት ማየት ነው። እንግዲህ እርምሽ ነው ጫምሻ ተኝቷል። ቤተልሔም እንግዲህ ሰላም ላለች ሀቢባ ጦይባ ጦይባ እንቅልፍሽን ማን ገዝቶሽ ነው ንገረኝ እህቴ እያለች ነው። ጦይባ እንግዲህ ሀይ ሀቢባዬ ለዘገቡ ሰጥቼው ነው ትላለች። እንግዲህ ይዛ ሞቅ ደመቅ ያለ ነገር ጽፋለች። እስቲ እንግዲህ አነበዋለን ማለት ነው። ሰላም ሰላም ጤና ሰላም ጤና ክብር ምስጋና ለጎጃም የኔ ወንድም በታልኝ በጥና አደራ ወንድሜ ድንገርህ ውዶን ውዷን ዱዓ ስታደርግ ከልብ ከልብ ሆነክ ማለትም ወንድሜ እንዲህም እያልኩህ ውሃ ቀጂ እንዳይ በዛብህ ጎጆ ቤት ያላችሁ ክፉ አይንካችሁ ሰላምና ጤና ተመኘሁላችሁ። ቡናውን ላፈላው ይኸው ሄድኩላችሁ። ወይ ሰዓት ይባል እንቅልፍ እንዳይነሳችሁ ማፍላቱን ዳሽ ብላችሁ እንግዲህ ማፍላቱን ልትወው ወይ እንቅልፍ ይከለክላችኋል የተባለ ነው። ፋይዛ እንግዲህ እጅግ በጣም አመሰግናለሁ። ሀቢባት ማስተዋል ቤተልሔም በሚለው ደምር እያለች ነው። ትናንትና ከትናንት ወዲያ በዚህ በሶስት ነው ምናምን በአራት እየመጣች ነበረ። ምናልባት ደምራሽ ሊሆን ይችላል። ካልደመረችሽ ግን ማስተዋል በጣም ቅን ከምላችሁ በላይ በጣም ቅን ልጅ ነች። ትደምራችኋለች። እናንተም ደግሞ ማስተዋል ሹርቤ በሚለው ትደምሯታላችሁ ማለት ነው። በነገራችን ላይ ማስተዋል እንዴት ነው ሰብስክራይቡ ከፍ ከፍ አላለም? ትራንትራኩ ሊንክሽን ወደ ሌላ ቦታ ወርውሬው ነበረ። እስቲ ጨምሯል ወይስ አልጨመረም? እኔ እንኳን ዛሬ አላየሁትም። ማስተዋል በተለይ በሚለው ደምሪ ተብለሻል። ማሂ ማሂ ቸው ጎጄ ስላላወከኝ መሄዴ ነው እያለ ነው። እጅግ በጣም አዝናለሁ። እንግዲህ ማሂ ማሂ የሚለው ዛሬ ይህን ስምና በዚህ ስም መጣበታል እንዴ? መጣበታል ወይ መጠሽበታል? እንግዲህ እናንተ እኮ ለማንኛውም እንግዲህ እጅግ በጣም አዝናለሁ ማለት ነው ስላላወቅኩህ። አንዳንዴ ታውቃለህ እዚህ በረሃ ጋር ሙክ ማፊ ያደርጋል ይባላል እኮ ይሄ ሀገር። ለዛ ነው እንግዲህ ተረዳኝ። ኧረ በለው አንቺ ራስሽ ነሽ በቃ ፋይዛ መሆን አለብሽ። እኔ እኮ ሌላ ሰው ሲመጣ ፋይዛ እያልኩ ወየው። ድሮንግ እንግዲህ ይኸው ፋይዛ መጣለች። ሀቢቤ እዚህ አልታችሁም ብዬ ነው ቀን እያየኋችሁ እዚህ ሀቢባ እዚህ አላጣሽም ብዬ ነው ቀን እያየሁሽ ያልገባሁት እየተባልሽ ነው እንግዲህ ሀቢባ መጥቶልሽ ያዴ ሰው እዛው ራሱ ስትወጪው ብሎይንግ እንግዲህ ሰላም ዋላችሁ እያለን ነው። አልሐምዱላ ሰላም ነን። እንዴት ነህ አንተ ወይም እንዴት ነሽ አንቺ? ጦይባ የኔ ቆንጆ ፋይዛ አሚን እንግዲህ የምወድሽ እየተባልሽ ነው። ሀቢባ ለምን ድራጎን እዛስ ብትመጣ ምን ችግር አለው እየተባልክ ነው። ማስተዋል ሹሩቤ እንግዲህ ጨምሯል እያለችኝ ነው። እንግዲህ አብሽሬ አይዞሽ፣ ከዚህም በላይ ደግሞ ይጨምራል ብዬ ተስፋ አደርጋለሁ። ይጨምላቋ ናፋቂኔ ሰላም ጠና ይስጥልን። ውድና የተከበራችሁ አድማጮቻችን በጥሞና እንድትከታተሉን በአክብሮት እንጠይቃለን እያለች ነው። እንግዲህ ዜናው እኔ ከዜናው ጋር አብሬያችሁ የምቆየው ውድ እህታችሁ ዳሽ እባላለሁ እያለች ነው። እኔ ከዜናው ጋር እንግዲህ እኔ አንብብልሻ አብሬያችሁ የምቆየው ውድ ወንድማችሁ ጎጃም ቲዩብ እባላለሁ። በዛሬው ዕለት ስሟን በመቀየር ዩቱበሮችን ሁሉ እንግዲህ ሰዎችን እንዳወዛገበች ይታወቃል። ይህን ያደረጉትን ምክንያት በራሴ ስለምተማመንና ዘና ለማለት ስለመፈለጌ
ዘና ማለት በስሙ ፈልጌ ነው ማለት ነው በማለት ነው እየተባለ ነው እንግዲህ በደንብ ያነበብኩት ይመስለኛል ባለሰዓት ለማንኛውም ማስተዋል እንግዲህ አመሰግናለሁ ያርችን ነው ችግር የለውም ከዚህ በላይም እንግዲህ እንሞክርልሻለን አብሽሪ ሀቢባ ቲዩብ እሺ እህቴ ያለሽ ነው ድሮንግ እንግዲህ ፋይዛ አይደለሁም አትሰሙም እናንተ ያለሽ ነው ድሮንግ እንግዲህ አንተ ደግሞ ያለሽ ነው እያለን ነው እንግዲህ ፋይዛ እሺ ወንድነስ የትነስ የት ነው ይብለሻል እንግዲህ ከፋይዛ ውጭ ሌላ እንዲበደርግ የለም ብለን ትናንት አምነን ተቀምጠን ነበር ዛሬ ደግሞ በአዲስ ተነሳብሽ ማለት ነው ለማንኛውም ሀቢባ እንግዲህ ድራጎን እያለሽ ነው ድራጎን ሚስጥር ድንገር ፋይዛን ሃይደል እያለሽ ነው እኔ ፋይዛናት ብያችኋለሁ እንግዲህ ፋይዛ አይደለሁም እያለሽ ነው እሷ ደግሞ ድራጎን አሁንም ብላለችን ግራ ገብቷችሁ ስለነበር እያለሽ ነው ሀቢባ እንግዲህ አዎ በጣም ግራ ገብቶናል እስኪ ዛሬ ሰዓት ነግረንም እያለች ነው አትነግሪኝም እያለሽ ነው አንቺ ሀቢባ በቃ አታሚም ፋይዛናት ስልሽ ከወይኔ ምን አለች ጦይባሌ እንግዲህ ቻው ሁላችሁም በቃ ለተኛ ነው እያለች ነው ጦይባሌ እንግዲህ ይኸው ዘገዶ ይመጣል ብለሽ ነበር ዘገዶም እንቅልፉን እያዘራ ነው ስለዚህ ምንም ማድረግ አይቻልም እንቅልፍሽን ብትተኝ ይበልጥሻል እንላለን ድራጎን ምን አለን አይደለሁም ፋይዛ እባክህ እያለች ነው ድራጎን አሁንም ድራጎን ድራጎን ነኝ እኔ እያለ ነው ፋይዛ ሀሀ እያለች ነው ከምር ግን እስቲ ይህን ሰው እኔ ፋይዛ ላሉ ስ ፋይዛ ለች ምን አይነት ነገር ነው ወየው አለ እሙዬ ቲዩብ እንግዲህ አብሮ እያለች ነው እሙዬ እንኳን ሰላም መጣች ብለናል ፕሮፋይል እየቀየርሽ ነበር መሰልና ለማንኛውም እሙዬ እንግዲህ እጅግ በጣም አመሰግናለሁ ማስተዋል መጣልሻለች ከታች ማለት ነው ማስተዋል ሽሩቤ አለች እጅግ በጣም አመሰግናለሁ እየተባላችሁ ነው ሀቢባ ቲዩብ ነሽ ፋይዛ ነሽ ድራጎን ሚሴ ሲደለት ያንቺ ስም እጫፍ አለ እንግዲህ ያንቺ ስም እጫፍ አለ ፋይዛ አንቺው ነሽ ሌላ ሰው አይደፍረንም እያለችሽ ነው ድራጎን እንግዲህ ይኸው ፋይዛን ሰቅልሃት የለ እያለች ነው ፋይዛን ሰቅያት አለው ግን ከታች ወደ ስልክ ነው እያቀመሰችው ያለችው ማለት ነው እሙዬ በሉ ስራ ሌዝ ነው እያለችን ነው ማስተዋል እንዴት ነሽ እሙዬ የምወድሽ የማከብረሽ ውዷ እህቴ እንዴት ነሽልኝ እየተባልሽ ነው ለማንኛውም እንግዲህ እጅግ በጣም ደስ ብሎኛል ተብለሻል እሙዬ ድንኩላንች ብትሄድሽ ነበረ ምናልባት አደማምርሽ ከሆነ ከልብ አመሰግናለሁ ተብለሻል ከማስተዋል በኩል ነው ሚሴጁ የመጣልሽ ከማስተዋል በኩል እጅግ አመሰግናለሁ ሰብስክራይብ ጨምሩልኛል ብላለች እንግዲህ ወደፊትም ይቀጥልበት ነው ምንድን እሙዬ ባንቺ በኩል ያሉ ብዙ ልጆች አሉ ብዙ አካውንት ያላቸው ሳይደልሱ በፊት ማስተዋል እንዲደሩ ይሄ ምንድን ነው ማስተዋል እንዲደምሩሽ ከመደለታቸው በፊት ብዙዎቹ እየደለቱ ነው ይህንን ትርፍ የሚባል አካውንት ጥባዴ አሁን ጎጅዬ አሁንም ማለተኛ ነው ቁጥር አውቅ አለች ቁርጥ እወቅ አለች ጦጣ እያለች ነው እሙዬ እንግዲህ ድራጎን እና ፋይዛ ተቦላለኩ ቱ እያለች ነው እሙዬማ ትናንትና እኮ ከአንቺ ቤት ሁለት እንትና አግኝተሻል አይደል ሁለት ሬሳ ድራጎን በሚለውም ፌዛ በሚለውም ኮሜንት ተሰጡ ስላገኘሽ በዛም አንድ ማረጋገጫ አለን ማለት ነው ድራጎን ፋይዛ ምን አለች እሙዬ ድራጎን ፋይዛ ተቦላለቁ እያለች ነው እሙዬ ማስተዋል ደህና ነሽ ነሽ እያለች ነው ሀቢባ ቲዩብ እሙዬ የተቦላለቁ ነው ፋይዛ እና ድራጎን ወይስ ምንድን ነው እያለች ነው እየተቦላለቁ ሳይሆን ሁለቱም አንድ ናቸው እያለች ነው እሙዬ ማለት ነው እሙዬ ቲዩብ እሺ አደማምራት አለሁ ችግር የለም ብላሻለች እንግዲህ ማስተዋል ደህና ነኝ እሙዬ እያለች ነው የሚገርማችሁ ነገር ማስተዋል ትመጣለች ሊንክ እንኳን ልካ የማትደማመር ይችላት ማለት ነው ለሰዎች ከማሰቧ የተነሳ በጣም ቅን እህታችን ናት እባካችሁ እንግዲህ ከእሷ ጋር ቤተሰብ ትሆኑ ዘንድ ጥሪያችን ነው እኛም ደግሞ ቻል ነው መጠን
ማደማመር እንሞክራለን። እንደዚህ ያለን ቀን ሰው አስተዋይ ሰው በርዳት ግድልናል። እሷ ደግሞ በሰዓትም በሁሉም ነገር እያገዘች ያለች ልጅ ናት። ሌሎቻችሁም እንግዲህ ማወቅ አለባችሁ ከላይ ማስተዋል ሹር ቤት ትባላለች ማለት ነው። እየሰማችሁ ያላችሁ ልጆች ሁሉ እንድትደምሯት እንፈልጋለን ማለት ነው። አመሰግናለሁ ያለሽ አስተዋል እሙዬ። አዎ አዎ ቦለከቹ ፋይዛ እያለች ነው። በጭራሽ አታደርገውም ታይ እኔ እኮ አይታየኝም። ሀቢባ እንግዲህ ድራጎን የጻፈው ሁሉ ተደለተ ከዛ የፋይዛ ስም አለ እያለች ነው። ራሷን በራሷ ቦለከቹ ማለት ነው። የጮምላቋ ናፋቂ ነኝ እንግዲህ በማለት ዜናው ሊቀጥል ነው መሰለኝ በማለት ምክንያቷን አቀረበች። እናም ከብዙ ዩቲዩበሮች ውስጥ የተለያዩ አስተያየቶችን እና አስተናቂ ነገሮችን ደውስ እንደሰማች ተናገረች። ግን መጀመሪያ የሰው ልጆችን በስሙ ወይንም በአለባበሱ ማንነቱን ማወቅ እንደማይችል ተናገረች። ስለዚህ እኛ ሰዎች ቶሎ ለውሳኔ ከመቸኮል መጀመሪያ ማገናዘብ እንዳለብን ምንም ማሳሰቢያ ሰጠች። መጀመሪያ ማንነት እያለች ነው እንግዲህ እየሰማችሁ ሆነ። ቤተልሔም ተጫወቱ እንግዲህ ውዶች ተጫወቱ እየተባላችሁ ነው። ቤተልሔም ማስተዋልና ሙዩቲዩብ አው ለከች እንግዲህ ተላቀቅ ነው ድራጎን አይናናየውም እያለች ነው። ወንድ ከሆንክ እስቲ ድራጎን የምትባል ይጻፍ። አሁን ፋይዛና ድራጎኑ ድራጎን የሚባል እስቲ ወንድ ከሆንክ ጻፍ። አሁን ተቦለካል እንግዲህ እየሰማን ያለው ነው መቦለክህን ነው። ስለዚህ እስኪ እየሰማ ከሆነ ጻፍ፣ ወንድነትህን እንየው። ሀቢባ እንግዲህ እና የእሷ ነበር ማለት ነው እሙዬ አይደል እያለች ነው። እኔ የእሷ ነው ብያለሁ፣ እሙዬም የእሷ ነው እያለች ነው። ሌሎችም የእሷ ነው ብለዋል። እንግዲህ ሰምታችኋል። አኪድ የእሷ ነው እያለች ነው እሙዬ። ሀቢባ ቲዩብ ኦኬ ብላለች እንግዲህ የራሷ ነበር እኮ አትሽወዱ። እኔ መጀመሪያም ነግሬያችኋለሁ የራሷ ነው፣ ግን መናገር አልፈለገችም። የጨምላቋ ናፋቂ ነኝ ግን በቃ ዘና አደረገችን። የመጨረሻ እንትን ስትደርስ አላስ በቃ ራሷን እንደዚህ እንደዚህ ነው ብላ ተናገረች ማለት ነው። እንዲሁም ዜና መልኩ ሁሉ ተነቦላችኋል አይደል? እንዲሁም እንደገና በድጋሚ እናነብላችኋለን ኮሜንት እስከሚመጣ ማለት ነው። ሰላም ጤና ይስጥልን ውድ የተከበራችሁ አድማጮቻችን፣ በጥሞና እንድትከታተሉን በአክብሮት እንጠይቃለን። እኔ ከዚህ ነው ጋር አብራችሁ የምቆየው ውድ እህታችሁ ጩጩዋ ነኝ እያለች ነው እንግዲህ። ጩጩዋ ያለ ባሪያ ነኝ ብላለች እባላለሁ። በዛሬው ዕለት ስሟን በመቀየር ዩቱበሮችን ዩቱበር የሆኑ ልጆችን የሆኑ ሰዎችን እንዳወዛገበች ይታወቀ። ይህንም ያደረኩት ምክንያት በራሴ ስለምተማመንና ዘና ማለት በስሙ ፈልጌ ነው በማለት ማለት ነው እንግዲህ ይህንን እንትብላችኋል። ከዛ በኋላ ራሷ ስሟን እንትብላ ተናገረች በማለት ምክንያቷንም አቀረበች። እናም ከብዙ ዩቱበሮች ውስጥ የተለያዩ አስተያየቶች እና አስደናቂ ነገሮችን እንደሰማች ተናገረች። ግን መጀመሪያ የሰው ልጆችን በስሙ ወይም ባለባበሱ ማንነቱ ማወቅ እንደማይቻል ተናገረች። ስለዚህ እኛ ሰዎች ቶሎ ለውሳኔ ከመቸኮል መጀመሪያ ማገናዘብ እንዳለብን ማሳሰቢያ ሰጠች። መጀመሪያ ማንነት ብላ ራሷን እንዲሁም ሰፋ አድርጋ ገልጻለች ማለት ነው። ይህም ደግሞ የሚያስዘን በስሙ የአንድን ሰው ባህሪ ወይም ደግሞ የአንድ ሰው እንትን መግለጽ አይቻልም፣ አንድ ሰው ስለለበሰም እንደዚህ በጥሩ ነገር መግለጽ አይቻልም እያለችን ነው እንግዲህ። ላስት ምንድን ነው በደንብ ላገናዘበው ሰው ትልቅ ትምህርት አለው ብዬ አስባለሁ። ቤተልሔም ተጫወቱ ና ምቤላችኋለሁ። እንግዲህ ሰማን ክክ እያለች ነው። አዎ በድጋሜ እንግዲህ እንድትረዱ ስለፈለግኩ ነው እሙዬ። ስታወራ ይሰማል እኮ ግን ኮሜንቱ
አይደርሰንም ፈይዛ ቀለም ስለረዳት ቀለም ያለው ሰው ከቦለካችሁ አትታዩም እያለችን ነው እና ቆይ አሁንማ ተጽፎ ፈይዛ ናት ወላ ያ ማን ነው ድሮክ ምናምን የሚባለው ልጅ ነው ፈይዛም ራፈት ወለከች ወየው ፈይዛ ራስተ ተደለተች መስል ማስቷል አይደል እያለችን ነው እንግዲህ የጨምላቃ ናፋቅ ነኝ ተስባው አለ ኸይራለች ማስቷል ሃሃ እያለችን ነው ማስቷል እንግዲህ አንቺ እኮ ቀልደኝ አልመጣሽም ነበር በቃ እቺ ልጅ ስታወዛግበን ብላ አሁንም እኔ ቤት መጣ ደግሞ የወዛግበች ያለች ልጅ ናት ማለት ነው ለማንኛውም እንግዲህ ጩጫዋ ነኝ አላህ ባሪያ በዝነና ስላደረክሽ እጅግ በጣም እናመሰግናለን የሚቀየም ሰው ያው ለመቀላለድ እንጂ የሚቀየም ሰው አለ በያላሰብም ለነገርም እንደ ለየት ያለ ስም ይዘሽ እንደምትመጪ ተስፋ እናደርጋለን ማስተዋልሃ ያለሽ ነው ቤት ላይ ማለት ነው አላለች አብ ይበቅ ፈጅር ሰደሽ ትተኛለች ጩጬ ያለች ነው ወይ ባክሽ ትተኛለች እንጂ ያምሻል እንዴ አንቺ ፈጅር እኮ ከዚህ በኋላ 2 ሰዓት ነው ሁለት ሰዓት ስላለው ብተኛ ነው የሚያወጣት አንቺ ዱዓ ተወጣት ነገ በስራ እሷ ስትደፋ ነው የምትለው አንቺ ምናልባት ከዞር ትተኚ ይሆናል አሃ ያለችን ነው አለው ብላለች እንግዲህ በዚህ ሰብደሽ ታኝላለች እቷ በተለይም በጣም ደስ የሚል ነው ያለችን ነው አዎ በቃ እኔ ደስ ይበት ነበር ደሞ አንዳንዶቹ ደሞ አረ እንደው እንደዚህ ያለ ስም ወይ ሲዋዱ ማለት ነው ሀቢባት ይሁን እንግዲህ ወደ ቁርአን ልቀራ ነው ደህና አደሩ አፉ በሉኝ ልወጣ ነው ኢንሻአላህ ነገ እንገናኝ ያለችን ነው እንግዲህ ኢንሻአላህ የነገ ሰው ይበለን መልካም ቁርአን ብለናል የጨምላቃ ናፋቂ ነኝ በተለይም ሰላም ብላለች ማስተዋል ቤት ጫዋቱ ያለችን ነው የጨምላቃ ናፋቂ ማስተዋል ሰላም ያለች ነው በተለይም እንደዚሁ ቤተለይም እና ማስተዋል አንድ ናቸው ማለት ነው በሁለት ስልክ ስለገባች ነው ሰላም የጨምላቃ ናፋቂ እየተባለች ነው እንግዲህ የጨምላቃ ናፋቂ ባይ ሀቢባ ብላለች ማስተዋል እሺ ደህና ደሪ እየተባለች ነው እንግዲህ በነገራችን ላይ ማለት ነው ሁላችሁም ስጋ ያላችሁ ልጆች ይሾምላቆ ናፋቂ ነኝ ማስተዋል ሹርቤ እንደምሬልን ሌሎቻችሁም እንደዚሁ ደምሩልን በጣም ቀነታችን ነች አለ ደሞ እንት ማነች ጦይባ ሄደች ጦይባም እሷን ቆይ ሊንክ ልክልሻለሁ ሀቢብ ጧት ልክላታለሽ እሷን ትደምራት እንደዚህ ሆነን ካልተጋገዝናት ነው ዩቲዩበሮች ያልሆኑ ልጆችም ካልደመሩን ሰዓት ካላገዙን እንግዲህ ተያይዞ ማደግ አይኖርም ማለት ነው ተያይዞ ለማደግ ደግሞ ይሄ ሁሉ ነገር ያስፈልገናል መረዳዳት ስለሚያስፈልገን እንድንረዳዳ ነው የምፈልገው ደህና ደሩ ጎጄ አመሰግናለሁ ያለች ነው እንግዲህ እኛም እጅግ በጣም እናመሰግናለን እኔ ብቻ ሳይሆን ዛሬ በሁሉም ቤት እየተገኘሽ እንደዚህ የሚያወዛግብ ነገር ይዘሽ መጥተሽ ስለአወዛግብሻቸው ሁሎችም ደስተኛ ናቸው ብዬ አስባለሁ እሺ ደህና ደሩ ብላለች ማስተዋል እንግዲህ እኛ ጋር እንግዲህ ገና ነን ያለችው ለመተኛት አልተደረሰም ማለት ነው የጨምላ ቀጎጭ ደህና ደር ያለችኝ ነው በቃ መልካም አዳር ይሁንልሽ ብያለሁ ሌሎቻችሁም እንግዲህ መተኛት የፈለጋችሁ መተኛት ትችላላችሁ ማለት ነው እኔ ግን ምን ላምጣላችሁ በነገራችን ላይ ዋው ወይስ ምን ደግፈልኩ እኔ ደርሼ መጣሁ
እሺ ተመልሻለሁ። ለማንኛውም እንግዲህ ሁላችሁም አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ ማለት ነው። ማስተዋል ደግሞ እኔ ምን እንደምልሽ አላውቅም፣ ብቻ እጅግ በጣም ነው የማመሰግነው እንዲህ መጣሽ፣ በሁለት በሶስት ስልክ እየመጣሽ አሁን በሶስቱም ያለሽ አንቺ ነሽ ማስተዋል እና ቤት ላይ በሚለው እጅግ በጣም ነው የማመሰግነው። የእኛ ሰዓት አሁን ላይ መተኛ ሰዓት ነው። የሚገርምሽ እናንተ ደግሞ ገና እየተነሳችሁ ወይም ደግሞ ቀን አካባቢ ሊሆን ይችላል አላውቅም። የት ነው ግን ያለሽው? በነገራችን ላይ ደህና ደር ጎጅ ብለሽኛል። እንግዲህ ደህና ደር ብለናል። የጮምላቋ ናፋቂ ማስተዋል አዎ አዎ ውሃ ይቀራል እያለች ነው። እንግዲህ ውሃማ መጣለው። እሺ እናመሰግናለን ብላለች ማስተዋል። እንግዲህ ጎጅ ምንድን ነው ብለናለች። ፋይዛ አለው እያለች ነው። ፋይዛ ተቦለክሽ ሲባል ሰምቼ ነበረ። እንደገና ደግሞ በዚህ መጣሽ። ያንኛውን ትንሽ ነው ማለት ነው። ያንኛውን እንትን ነው መስል ቦለከሹ የመጣሽ አሁን በሌላ ስልክ መጥቶ እና በነገራችን ላይ ደግሞ አንድ ነገር ማሳሰብ የምፈልገው ማስተዋል ሹርቤ ማለት ነው፣ ሊብ ላይ መግባት አለብሽ። ሊብ ካልገባሽ ሰዓቱ የሚገፋ ነገር አይደለም። ሰብስክራይቡ ችግር የለውም፣ ሰብስክራይቡ ይሞላል በዛም ሲን ተብሎ። ግን ሊብ እየገባሽ መጠቀም አለብሽ። ሊብ እንዴት እንደሚገባ ካላወቅሽ ደግሞ የቻልነውን ያህል ልንነግርሽ ፈቃደኛንም ማለት ነው። በቃ ሞክረሽ ቢያንስ እንኳን ቪዲዮ ማጫወት ትችያለሽ። ቪዲዮ ትሰሪ እና ያንን በሌላ አካውንት ማጫወት ትችያለሽ። እንዲህ እየተደረገ ነው እንግዲህ ሰዓቱ ሞላ እንጂ አራት ሺህ ሰዓት በትናንሽ በቁርጥራጭ ቪዲዮ የሚሞላ አይመስለኝም። በትናንሽ ቪዲዮ የሚመጣው ቪው ነው። ቪው ችግር የለውም። ዋናው ነገር ግን ሰዓቱን መምራት ስላለብሽ የተለያዩ አፕሊኬሽኖች አሉ። እኔ ከአንቺ ባላቅም ብዙ አፕሊኬሽኖች አሉ ሊብ መግቢያ ማለት ነው። እና በዛ ብትሞክሪ ጥሩ ነው ብላለሁኝ ፋይዛ። ደግሞ አገር ደግሞ አገር ጠየቀ ለምን ፈልግሃት ነው ክክ እያለሽ ዋ ብላለች። እንግዲህ እኔ የጠየኳት ማስተዋል ሆነ አንቺ ማስተዋል ሽሩት የእኛ ቅን የእኛ መልካም ምን ያምሻል? ሌላ መሰለች ወየው። ሲቀጥል ደግሞ እኛ ጋር ገና ነው ስላለችኝ ደዛ ነው። እናንተ የት ናችሁ ነው ገና የሆነ ያልኩ። ስልኩ ይንገረህ ብላኛለች። ስልኩ እንዴት ነው የሚነግረኝ ስልኩ? ለማንኛውም ፋይዘ ደግሞ ሀገር ጥየቃ እና ቤደሻለሁ። ለማንኛውም ስ ማስተዋል ስልኩ ይንገር ያለችውን ምን ጽፈሽ ነበር? ለማንኛውም ፋይዛዬ እንግዲህ ለሌላ ነገር እንዳይሆነ ይገባል። ወየው አንቺ እኮ ያው አገሯን የጠየኳት እሷ እንደዚህ ነው እኛ ጋ ገና ነው እኛ ደንተኛ ነው ስላት እኛ ጋ ገና ነው ስላለች ነው። ለማንኛውም እንግዲህ እጅግ በጣም አመሰግናለሁ አብራችሁን ስለቆያችሁ ፋይዛም ማስተዋልም እነሙዬ በቃ ብዙ ሁላቸውም ማለት ነው አብሮ ስለቆዩ እጅግ በጣም አመሰግናለሁ። ውለታ ከፋይ ያድርገኝ እላለሁኝ ማለት ነው። በነገራችን ላይ ማስተዋል እንግዲህ እንደነገርኩሽ ሊብ ለመግባት ሞክሪ ማስተዋል። እንግዲህ ፋይዛ ስስቴ ልጆች ወንዶች አሉኝ እየተባልሽ ነው እንግዲህ ሰብተሻል ፋይዛ። ፋይዛ ስስቴ ወንድ ልጆች አሉኝ እንግዲህ ችግር የለውም አብሽሪ እየተባልሽ ነው ማስተዋል። ሹርቤ ወንድም ነው የዩቱብ ያስተዋወቀኝ እያለችን ነው። ወንድሜ ነው ዩቱብ ያስተዋወቀኝ እያለችኝ ነው። አዎ እኔም ደግሞ እየተናገርኩ ነው ማስተዋል።
በቀኛ ቀን እህታችን እስከሆነች ድረስ ለዛ ነው የጠየኳት ነው እያልኳለሁት። ፋይዛ ሰምተሻል? ስስቴ ለማለት ይመስለኛል ሶስት ነው የሚለው። ለማንኛውም ማስተዋል እንግዲህ ከታችሁ ለፋይዛ መልስ እየሰጠች ነው። ፋይዛ ደግሞ እንደው አንተ ልጅ እያለች መስጠድ ሸኩዷ እና ለዛ ነው። ፋይዛ እንግዲህ ሰምተሻል። ስለዚህ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። አሁን ሰዓታችሁን አልሻማባችሁ፣ እናንተም ተኙ። እኔም ደግሞ እያለች ነው ፋይዛ። አሁን እንትን አትበሉ ማለት ነው እናንተ ደግሞ። ፋይዛ ግን አይዋ አይዋ በቃ አሁን በዋትሳፕ ልክልሻለሁ፣ አንቺ በዛ ሁሉ አካውንት ትደምርልኛለች። እንዲሁም ማስተዋልን አሁን ሊንኩን ልካለሁ እንጂ ወየው ረስቼሻለሁ። እንዲሁም የሁሉ አካውንት መኖርሽን አስር ነው ምናምን አደሻል ከአስር በላይ ስለዚህ በቃ አሁን እኔ ልክልሻለሁ። ውጭና እስክተኝ ድረስ በሱ ትደምሪያታለሽ። በቃ አልሐምዱሊላህ ደህና ተገኘሽ። እንዲሁም ወይ አስፈራኝ እያለች ነው ማስተዋል። እንግዲህ ፋይዛ የት ነሽ አንቺ እያለች ነው ፋይዛ። ያለችው እዚህ ምንድን ነው ሳውዲ አረቢያ ነው። ፋይዛ ያለችው ሳውዲ አረቢያ ነው። ለዛ ነው ወይ አስፈራኝ እያለች ነው። ምኑ ነው የሚያስፈራ? አሁን የትናን ሊንክ ስልክልሽ ፍራቱ ይለቅሻል። የማስተዋል ሊንክ ልክልሻለሁ። አሻንጉሊት እየሰራሽ እንዴት አሻንጉሊት ፀጉር እንዴት መስራት እንደሚቻል ምናምን ትማሪያለሽ። ከዛ ላይ በቃ አንተ ዱቄት በአስራ አምስቱ የገጨሁ እኔ ነኝ እያለች ነው። እጅግ በጣም አመሰግናለሁ። ወይ እጅግ በጣም ነው የማመሰግነው። እኔማ ስገባ እኮ በቃ ኔቱ ራሱ እንትን ይለኛል፣ እሺ ይዞርብኛል፣ ቀይራለሁ ስለ አካውንት። በአስራ አምስቱ የሚበጫው እኔ ነኝ ብላኛለች። እጅግ በጣም የማመሰግነው አንቺ ፋይዛ የምትባይ ልጅ ማለት ነው። ማስተዋል እንግዲህ ምኑ እያለች ነው። ላይክ የገጨው እኔ ነኝ የምትለው ነው እሷ እንግዲህ እሱን ከሆነ ላይክ የገጨው በአስራ አምስቱ እኔ ነኝ እያለች ነው። እጅግ በጣም አመሰግናለሁ ብያለሁ። አይዛ ዛሬ ምንድነው? ዛሬ አልገጩህም በትርፍ ግጩኝ ይበላቸው እያለች ነው። ኧረ ከዚህ በኋላ ሳላደክማችሁም ታዩ እኔም ልወጣ ስለሆነ ችግር የለውም ውዶች እያለች ነው እንግዲህ ፋይዛ። ውዶች ቤተልሔም ፋይዝ እያለች ነው። ፋይዛ እየተባልሽ ነው እንግዲህ። ቤተልሔም እና አንቺ ናችሁ ወደ ሰባት ሰው ይታየኛል፣ ምጽፉት ግን እናንተ ናችሁ። ፋይዛ ዘይድ ዛሬ አልገጩህም በትርፍ ግጩ ይበላቸው እያለች ነው። ፋይዛ እንግዲህ በትርፍ ገጫጩት አይከፈልበትም እያለች ነው። ወየው በትርፍ እንግዲህ ምን ታደርጊዋለሽ? አንዳንዴ እንደዚህ እንትን ይላል ሰውም አንድ ብቻ ነው 12 ስሙ 13 ሰው ሆኖ የነበረ ወጣ ገባ ወጣ ገባ የሚል ስለነበረ እንግዲህ ረስቶም የሄደ ሊኖር ይችላል፣ አይታወቅም። ውዶች እያለች ነው ፋይዛ እንግዲህ በሉ እያየን ግጩት ነው። በሉ አይንዬን ግጩልኝ እየተባላችሁ ነው እንግዲህ። እንዴ አንቺ መጀመሪያ እኮ የሚገጨው እኮ አራት አይታይ ፋይስታይ አሁን እኮ ሰው የለም። ስንት መሰለሽ? ሰባት ነው ምናምን
ግን ይበቃል እኮ ወደ 30 ላይ ካለው 30 አለው ያው እንደ ምንድን ነው እንደ ተቀመጥኩት ያን ሁለት ሰዓት ነውታል ግን 30 ያስብላል ግን አልሐምዱሊላህ ለበጎ ነው ይሄንስ ማናየበት ፋይስ እቺም እኮ አንድት እናት ታይ ሰብስክራይብ ራሱ ጨምሮልኛል ማን እንደደመረኛ ያለ ወሎ ያይኔን ግጭት ያይኔን ማረፊያ ግጭቱኝ እየተባራችሁ ነው እኮ ያ ጀማዓተው ወዲህ ሰው እኮ ይበጣል እንዴት ነው ነገሩ ነው ይወጣችሁ እየገባችሁ ነው እኮ ናው እንደዚህ ጋር ስልኩን ከፍት አድርጎ የተኛም አለ ማስተዋር በሁለት አለች አንቺ በሁለት አለሽ አራት ሶስት ሰው ስልክ ከፍት አድርጓል ማለት ነው። ለማንኛውም እንግዲህ ሁላችሁንም እጅግ በጣም ነው የማመሰግነው ከልብ ማለት ነው። ሰዓታችሁን መሻማት አልፈልግም ከዚህ በኋላ ያለው ተነገሩልኝ ውዶች ማስተዋር እንደነገርኩሽ በቃ እቺ ቀን የሆነች እህታችንና ተደምርሻለች ድንኳን ልክላት አለው ነገ ደግሞ ዛሬ የተለየ ሰብስክራይብ እንደምትሮ ተስፋ አድርጋለሁ። አብሽሪ በርቺልን ሊብ ለመግባት ግን ሞክሪ በርታ እያለችን ነው። እሺ በሉ ምንም ትልኝ እንግዲህ ለማንኛውም ፋይል ያገኝ ተስፋ መጨረሻ ምትይው ነገር ካለ አስቀምጥ ትችያለሽ ማለት ማስተዋል እንደዚህ ሆኖ ሁሉ ሰናበታችሁ ወያ ማስተዋል ደግሞ ሆነ በቀን በደና መጥተሽ ደግሞ ማስተዋል ማለት ነው። አሁን ምሱ አራፋ ናት ያው ማስተዋል ሶስት ነው ማለት ነው ያለችው ማስሊ እንግዲህ እጅግ በጣም ማመሰግነው እኔ ምን እንደምልሻለሁ ብቻ ፈጣሪ ያከብርልኝ ለምልሽ ሁለቱ አምስቱ ሰባት እንደዚህ ነው ሶስቱም ያለችው ሷናት ፋይዛ ሁለቱ ይሄው እንደዚህ ሆኖ ነው እንግዲህ ቅንነት ማለት እንደዚህ ነው እና ፋይዛ እቺቅን የሆነች እህታችን እቤትሽ መልስ መጣ እሷም ትደምራለች ሊንክሽ ከደላት ሊንክሽ እንልክላታለን እሷም ትደምርሻለች ይኸው ሶስት አራት አካውንት አለ ነገር አንዳንዱ አካውንት መደምራለን የሚደምር ከሆነ ችግር የለም ትደምርሻለች አንቺም ደግሞ ልክ እንደዛው ማለት ነው ሊንኩ ይላክልሻል ትደምርያለሽ አረ ችግር የለውም ወንድሜ እንግዲህ ቅንነት ለራስ ነው እያለች ነው አሁን በጣም አመሰግናለሁ እንደዚህ ነው አንዳንዴ ቅንነት ስታሰጡ ነገር ይባላል ወይ ግን ማስተዋል በስንት ነው ያለሽ ያቺ ይሁን ስለያቸው መስለኝ የኔ ወዶች እንደዚህ ነው በትርፍ ደምረት እያለች ነው ደምረት ይህ እንኳን ትንሽ ምናምን አሁን አንድ ሺህ ደምረት ምናምን አሁን እናንተን እንግዲህ አግዛለሁ አርገቻለሁ አንዳንድ ልጆች እያገዙ ነው ፋይዛ ከደረስኩም ፋይዛም እንግዲህ እናንትን ላይ የተደማመቱ ትልልሻለሁ ብዬ አስባለሁኝ አሳቲ ቀንስባችኋል ምናምን የሚወገር እንትን እያለች ነው መሰል ልክ አታስቀምጥም አንቺም ደግሞ እንደዚሁ ደምሮኝ የሚል ቃል እንኳን አትናገሪም።
ደግሞ ዩሱፍ ላይ እንደዚህ ተብሎ የሆነ ወይ በፍርሃት ወይ ደግሞ ይሉታ ተይዞ ምናምን የሚሆን ነገር አይደለም። በቃ ደፈር ብላችሁ ሊንካችሁ ዳክ መደማመሪያ ቦታ የሚደማመርበት ሰው ካለ ማለት ነው። እዛ ላይ ደፈር ብላችሁ ቀቡኝ ብላችሁ ሊንካችሁ መላ ከዛ በኋላ አንድ ሺ እስኪገባ ድረስ ማለት ነው። ከዛ በኋላ ጣጣ የለውም። በርታ እያለች ነው ማስተዋል። እንግዲህ ፋይዛ የኔ ውዶች እንደዚህ ነው በትርፍ ደማምሩት ወይም ማስተዋል። እንግዲህ ለስት ላስት ለማስቆጠር ለሰዓት ለማስቆጠር በልጄ እና በባሌ ስልክ ነው የገባሁት እያለች ነው። በጣም እጅግ ነው ማመሰግነው ፋይዛ። እንግዲህ ፋይዛ ሰይድ አብሽሩ፣ እኔ ጋር ኮሜንት አስቀምጡ። እኔም ላም አላርስበት ላይክ ሰብስክራይብ አደርጋችኋለሁ እያለች ነው። እንግዲህ የሆነ የለት እሺ እያለች ነው። እጅግ በጣም እናመት እንትናናት እንግዲህ በባለቤቷ ስልክ ነው የገባችው። እጅግ በጣም አመሰግናለሁ። እና እዚህ ጋር እንግዲህ ሁላችሁንም ከልብ አመሰግናለሁ። እኔ ልወጣ ነው ማለት ነው። ማስተዋልም ማነች ደግሞ ፋይዛም፣ ሌሎቻችሁም ያላችሁ ካላችሁ ስልካችሁን ከፍታችሁ የተቀመጣችሁ እጅግ በጣም አመሰግናለሁ። ማስተዋልም እንግዲህ ፈጣሪ ያክብርልኝ ብያለሁኝ። ሁላችሁንም እጅግ ከልብ አመሰግናለሁ። እኔ ከዚህ በኋላ ታገኙኝ ሳይለንት ልሆን ነው። ምድር የሚባለው በስተመጨረሻ መልእክት አስቀምጡ ብዬ ነበር። ፋይዛንም ማስተዋልንም አብሽር በርታ ከጎንህንን ከማለት ውጭ እንግዲህ አዲስ ነገር አላገኘሁም። ይህ ደግሞ ለእኔ ጋሻ መከታዬ ነው እና እጅግ በጣም አመሰግናለሁ። እናንተም በርቱልኝ፣ በቻልነው ለማገዝ ደግሞ ወደኋላንልም። ይህንን ነው ምላ በስተመጨረሻ እንግዲህ ሰላም ተውልኝ ብያለሁ ማለት ነው።